Desalegn ይሄን ቆይታ ከመከረ ለማድረግ እዚህ ስለመጡ እናመሰግናለን። እኔም አመሰግናችኋለሁ። ከዛው ለጥያቄያችን ገባለን። እንግዲህ ጥያቄ ነው ከኢሊኖ ጋር በተያያዘ በሀገሪቱ የተለያዩ ክልሎች ድርቅ መከሰቱ ይታወሳል እና እስካሁን እርዳታ የሚያስፈልጋቸው ወገኖች ወደ 8.2 ሚሊዮን እንደሆኑ መንግስት አስታውቋል። ሆኖም ግን የዓለም አቀፍ ለጋሾች ደግሞ ቁጥሩ በቅርቡ እስከ 15 ሚሊዮን ይደርሳል እያሉ ይገኛሉ። በተጓዳኝ ደግሞ ለጋሾች የሚጠበቀውን እርዳታ በተጠበቀው መጠን እየሰጡ አይደለም። እና ስለዚህ ነገሮች በዚሁ ከቀጠሉ መንግስት ጉዳዩን እንዴት ለመወጣት አስቧል? ባለፈው መርሶ ሲናገሩ አንዳንድ የሚታጠፉ ፕሮጀክቶች ይኖራሉ ብለዋል። እና የሚታጠፉ ፕሮጀክቶች ካሉ የትኞቹ ፕሮጀክቶች ናቸው የሚታጠፉት? የኤልኒኖ ክስተት እንደሚታወቀው ኢትዮጵያ እንደ ሀገር የምትቆጣጠረው ክስተት አይደለም። ክስተቱ የተፈጠረው አሁን ያደጉ ሀገሮች የሚባሉት ኃላፊነት በጎደለው መንገድ የግሪን ሃውስ ጋዝ የሚባለው አማቂ ጋዝ ወደ አየር ላይ በማሰራጨታቸው ምክንያት ለዘመናት የተጠራቀመ ችግርና ከዚሁ ጋር ተያይዞ የተፈጠረ የአካባቢ መዛባት የአየር ንብረት መዛባት ምክንያት የተፈጠረ ነው። ኤልኒኖ የሚባለው ከዚህ ነው የሚመነጨው። መነሻውም ውቅያኖሶች በሚሞቁበት ጊዜ በተለምዶ ሊዘንብ የነበረው ዝናብ እንዳይዘንብ የሚያደርግና ከዛ የሚነሳው ግፊት ባለመኖሩ ምክንያት የተፈጠረ ነው። ይሄ ሳይንሳዊ ሁኔታ መፈጠሩ ያው ከአቅማችን ወይም ከቁጥጥራችን ውጪ ነው። በእኛ በኩል ማድረግ የሚቻለው አንድ ነገር ቢኖር እስከዛሬ ድረስ ኢትዮጵያ በተለያዩ የምግብ ዋስትና ፕሮግራሞች ስታከማች የመጣችውን ጉልበትና አቅም ተጠቅመን ከዚሁ በተጨማሪም ሌላ ድጋፍ በማድረግ ህዝባችን ወደ ረሃብ እንዳይቀየርና ህፃናት እናቶች አጥቢና እርጉዝ እናቶች እንዳይጎዱ የማድረግ በተቻለ መጠንም እንስሳት እንዳይጎዱ የመከላከል ነው። በእኛ ኃላፊነትና ትከሻ ላይ ወደቀው ይሄ የመከላከል ስራ ነው ማለት ነው። ከዚህ አኳያ መንግስት ይሄ ክስተት መኖሩ ከታወቀ ጊዜ ጀምሮ ከፍተኛ ስራ ሲሰራ ነበር የቆየው። ማንንም አልጠበቀም። ምክንያቱም የመጀመሪያው ተጠያቂና ኃላፊነት ያለበት የኢትዮጵያ መንግስት እንደሆነ እናምናለን። ከዚህ አኳያ እንደተባለው እስከዛሬም ድረስ በአገራችን ህዝቦች ላይ በህፃናትም በእናቶችም በመላው ህብረተሰብ ላይ የሞት አደጋ የረሃብ አደጋ እንዳይከሰት ከፍተኛ ጥረት አድርገናል። እስከዛሬ ድረስ የተሳካ ስራ ሰርተናል ማለት ይቻላል። በዚህ አጋጣሚ ይሄ ጉዳይ በጣም ውስብስብና ሴንሲቲቭ የሆነ ጉዳይ ነው። ስለዚህ የርዳታ እህል ባይደርስ ኖሮ እንኳን ለበርካታ ጊዜያት መድረስ ቀርቶ ለሳምንታት እንኳን ለሳምንት ያክል እንኳን ባይደርስ ይሄ ህዝብ መቆየት እንደማይችል ይታወቃል። ስለዚህ በአብዛኛው የርዳታ እህል እንደደረሳቸው ስለደረሳቸውም ደግሞ ይሄ በኢትዮጵያ ታሪክ ውስጥ በዚህ አይነት ስፋት ድርቅ ተከስቶ አይታወቅም። ይሄ ከየትኛውም በኢትዮጵያ ታሪክ ውስጥ ከተከሰተው ድርቅ ሰፋ ያለ ነው። የሸፈነው አካባቢም በጣም ሰፊ ነው። ስለዚህ አሁን ጉዳዩ የቁጥር ጉዳይ አይደለም። ማንንም የማይቆጣጠረው ሰፊ አካባቢ ያው ከአየር ንብረት መዛባት ጋራ የምስራቁ የሀገራችን አካባቢ በአብዛኛው በደቡብም በደቡብ ምስራቅም እንደዚሁ ሰፊ ቦታ የሸፈነ ድርቅ ነው። ስለዚህ ቁጥሩ ምን ይሆን ምን እሱ በሂደቱ የሚወሰን ነው። 15ም ሊሆን ይችላል 20ም ሊሆን ይችላል የፈለገው ሊሆን ይችላል። እኛ ብዙ ትኩረት የምንሰጠው ቁጥሩ ላይ አይደለም። ዋናው ግን እኛ ያደረግን ያለነው እያንዳንዱ ቤተሰብ ስክሪኒንግ የሙያዊ የሆነ የስክሪኒንግ መንገድ አለ። በዛ ስክሪኒንግ ምን ደረጃ ነው ያለው የሚለው በደንብ የሚታወቅበት ደረጃ ላይ ደርሰናል። ስለዚህ የሀገራችን እድገት አንዱ ውጤት ተብሎ ሊወሰድ የሚችለው የጤና ኤክስቴንሽን ፕሮግራማችንም የግብርና ሙያተኞችና በየቀበሌው ያሉ ሙያተኞቻችንም የአርሶ አደር አመራሮችም በየቤቱ ስክሪን የማድረግ ደረጃ ካፓሲቲ ወይም አቅም ገንብተናል ማለት ይቻላል። ስለዚህ አሁን ይታወቃል በየአካባቢው። ስለዚህ ሲጨምርም ያው ጨመረ ብለን እናግራለን። ምንም ቢደበቅ ነገር የለውም። ስለዚህ
አንዳንዶች ቁጥር የኢትዮጵያ መንግስት ቀንሶና ያለን ብሎ በጣም ጋውክቷል። እኛ ቁጥር ምን ቀንስበት ምክንያት የለንም። ዋናው የተጎዳው ሰው ምን ያክል ነው በተጨባጭ? እስካሁን ድረስ በተሰራው ጥናት መሰረት በተደረገው ስክሪኒንግ መሰረት 8.2 ነው የሚታወቀው። በቅርቡ ደግሞ የመህር የአሴስመንት የሚባል አለ። ያ አሴስመንት ተካሂዷል። ስለዚህ ውጤቱ በሚመጣበት ጊዜ 12 ሚሊዮን 10 ሚሊዮን 15 ሚሊዮን የተኛውን ቁጥር ሊሆን ይችላል። ዋናው ነገር ያ በድርቁ የተጎዳው የህብረተሰብ ክፍል ቁጥሩ ምን ያክል ነው የሚለው ማወቅ ብቻ ነው ከኛ የሚጠበቀው። ለሱም ዝግጁ መሆን ነው የሚጠበቀው። ከዚህ አኳያ ገና ይፋ አልሆነም፣ ገና ጥናቱ ተጠናቋል። ያው ይፋ እናደርጋለን። በነገራችን ላይ የኢትዮጵያ መንግስት የአሴስመንት ስራውን በተመለከተ ብቻውን የሚሰራውም አይደለም። ማልቲ ኤጀንሲ ቲም የሚባል አለ። ከተለያዩ የርዳታ ሰጪ ድርጅቶች ጋር አንድ ላይ በመሆን የምናከናውነው ስራ ነው የሚሆነው። ስለዚህ የተደበቀ ነገር የለውም። ከዚህ አኳያ 15 ሚሊዮንም ከሆነ ለ15 ሚሊዮኑ የሚሆን ዝግጅት ማድረግ የሚገባን ይሆናል። እኛ ግን አስቀድመን ይሄ አሴስመንት ከመሰራቱም በፊት በጣም መጥፎ የሆነ ሁኔታ ቢፈጠር ምን ያክል ቁጥር ሊኖር ይችላል የሚል አይተን አስቀድመን ተዘጋጅተናል። ከዚህ አኳያ መጀመሪያዎቹ አካባቢ ከውጪ ያስገባነው ወደ 250 ሺህ ሜትሪክ ቶን ነበር። አሁን ግን ተጨማሪ 650 ሺህ ሜትሪክ ቶን እንደገና አዘናል። ይሄን ያደረግንበት ዋናው ምክንያት የግመታው ወይም ደግሞ ወደፊት ሊከሰት ይችላል ተብሎ በባለሙያዎች የተጠናው ጥናት የሚያሳየው ቁጥሩ የጨመረ ሊሄድ እንደሚችል የሚያሳይ በመሆኑ ከወዲሁ መዘጋጀት ስላለብን ነው ይሄን ያደረግነው። ስለዚህ ዋናው የኛ ስራ ወዳጆቻችን ቢደግፉ ደስ ይለናል። ባይደግፉም ግን የኢትዮጵያ መንግስት የመጀመሪያ ኃላፊነት የተጣለበት መንግስት እንደመሆኑ መጠን ዜጎቹ ምንም አይነት ረሃብ ሳይከሰትባቸው፣ በረሃብ ምክንያት ደግሞ የሚጎዱ ህፃናት፣ እናቶች፣ ሌላው ህብረተሰብ ክፍል ሳይኖር ይሄንን ሂደት ማለፍ አለብን የሚል ጽኑ አቋም ይዘን እየሰራን እንገኛለን። ከዚህ አኳያ ሀብት ከየት ነው የምታገኙት? መጠባበቂያ የተያዘው 1 ቢሊዮን ብቻ ነበረ የተባለው። በመጀመሪያ ደረጃ ያው በተለምዶ እንደሚታወቀው ተጨማሪ ባጀት በአመቱ አጋማሽ አካባቢ ሁሌም እናውጃለን። ስለዚህ ያ የመጀመሪያ የተያዘው መጠባበቂያ በቂ እንዳይደለ ከመጀመሪያውም እናውቃለን። ነገር ግን ደግሞ በመሐከሉ የሚመጡ ገቢዎች እንዳሉ ስለምናቀና እነዚህ ገቢዎች እርግጠኛ መሆን ስንጀምር ማወጅ ያለብን መሆኑን ስለምናውቅ ይሄንን መጠባበቂያ በጀት የምናዝ ወይም ደግሞ የምናውጅ መሆናችን ስለምናውቅ ነው መጠባበቂያውን 1 ቢሊዮን ያደረግነው። ይሄም ምንድነው የሚጠቅመው? ብዙ ገንዘብ መጠባበቂያ ላይ ቆልለን ካቆየን ፕሮጀክቶች በጊዜ መጀመር ስላለባቸው ፕሮጀክቶች በጊዜ እንዳይጀመሩ እንቅፋት ይሆናል። ስለዚህ ፕሮጀክቶቹን በጊዜ መጀመር ስለሚገባን የተወሰነ መጠባበቂያ ይዘን እንቆያለን። በሂደትም የተጨማሪ በጀት እናውጅና መጠባበቂያውን የበለጠ ከፍ እናደርጋለን። በቅርቡ ለዚህ አደጋ ሊሆን የሚችል መጠባበቂያ በጀት ስለምናዝ ወይም ስለምናሳውጅ ተወካዮች ምክር ቤት አቅርበን ይሄ ጉዳይ ብዙ የሚያሳስብ አይሆንም። ፕሮጀክቶች እናጥፋለን ስንልም ዋና ዋና ሜጋ ፕሮጀክቶቻችን ማለታችን አይደለም። አገራችን የዋና ዋና ሜጋ ፕሮጀክቶችን የምትሰራው በመንግስት ባጀት አይደለም። ዋና ዋና የፕሮጀክቶቻችን የሚሰሩት በብድር ገንዘብ ነው፣ ወይ የዓለም አቀፍ ብድር ወይ ደግሞ የሀገር ውስጥ ብድር ነው የሚሰራው። እነዚህ ፕሮጀክቶችን የሚያከናውኑ ተቋማትም እንደምታውቁት የመንግስት የልማት ድርጅቶች ናቸው። ስለዚህ በመንግስት ባጀት የሚሰሩ አይደሉም። ስለዚህ ዋና ዋና ሜጋ ፕሮጀክቶቻችን በልማት ድርጅቶች የሚሰሩ እንደመሆናቸው መጠን የመንግስት ባጀት የሚያስፈልጋቸው ስላይደለ የሚታጠፍ ከዛ አካባቢ አይኖርም ማለት ነው። ከፋፍለን ማየት የሚገባን በመሆኑ ማለት ነው። ከመንግስት ባጀት የሚሰሩ ፕሮጀክቶች የምንላቸው የተወሰኑ ፕሮጀክቶች አሉ። ለምሳሌ ከመንገድ ፕሮጀክት የተወሰነውን ልናጠፍ እንችላለን፣ ሁኔታውን አይተን ማለት ነው። መጠባበቂያችን አሁን ምናልባት ከ6 እስከ 9 ቢሊዮን ብር መጠባበቂያ ልናገኝ እንደምንችል ወይም ደግሞ ተጨማሪ በጀት ልናገኝ እንደምንችል እያየን ያለ ነው። ከገቢ ፎርካስቱም
እንደዚሁም ደግሞ ከሌሎች ሶርሶችም ለናገኝ እንደምንችል ከመንግስት የልማት ድርጅቶች ገቢዎችም ለናገኝ እንደምንችል ያያየን ነው። ስለዚህ ይሄ በቂ ካልሆነ በሂደት የሚታይ ነው የሚሆነው የመታጠፉ ጉዳይ። ግን በኔ እምነት ምናልባት ላይስፈልግ ይችላል የሚል እምነት አለን። ግን ምንድነው ዋናው መግለጽ የፈለግነው ምንም ምን ፕሮጀክት ብናጠፍ እንኳን ህዝባችን አይራብም የሚል መልእክት ለማስተላለፍ ነው። እዚህ ጋር ተያይዞ ሌላው የሚነሳው ጉዳይ ሰሞኑን በአዲን 35ኛ ዓመቱ በተለያዩ ዝግጅቶች ሳይከበር ነበር። ለዚህም ዝግጅት በርካታ ገንዘብ እንደወጣ ተገልጿል። አሁንም ወደፊት ደግሞ የብሔር ብሔረሰቦችን ቀን ለማክበር መንግስት በዝግጅት ላይ ነው ያለው። ይህንን ሁኔታ በፊት ከነበሩት የቀድሞ መንግስታት በተለይም ከንጉሱና በደርግ ጊዜ አገሪቷ በድርቅ ውስጥ ሆና ሳለ መንግስት ለራሱ በዓላት ከፍተኛ ወጪ ያወጣ ነበር ሲባል ይታች ነበር። ይህንን ጉዳይ አሁንም የእርሶ መንግስት እንደዚህ አይነት ነገር እያደረገ ነው እያሉ የሚተቹ ሰዎች አሉ። ስለዚህ ከሞራል አኳያም ይሄ ነገር ተገቢ አይደለም፣ አገሪቷ እንደዚህ አይነት ድርቅ ውስጥ እያለች እንደዚህ አይነት በዓላት መከበራቸው ተገቢውን ጊዜ ጠብቆ አይደሉም የሚል ትችቶች ይሰነዝራሉ። ለዚህ ምላሾች ምንድን ነው? በመጀመሪያ ደረጃ በዓሎቻችን እንደማንኛውም ስራ አንድ የስራ አካላት ናቸው ብለን ነው የምናምነው። በዓሎቻችን የፈንተዚያ የዳንስ በዓሎች አይደሉም። እንደምታውቁት ትልቁ የዚህ አገር ሀብት የህዝብ አእምሮ፣ የህዝብ አስተሳሰብ፣ የህዝብ አመለካከት መቅረጽ ነው። አመለካከቱ ካለ፣ ተነሳሽነቱ ካለ ተራራ መናድ እንችላለን። ስለዚህ በዓሎቻችን የልደት በዓሎች አይደሉም። የድሮ መንግስታት የልደት በዓላቸውን ነበር ሲያካሂዱ የነበሩት፣ የግለሰብ በዓሎች ነበሩ። ይሄ ግን የህዝብ በዓል ነው። የህዝብ በዓል ስናከብር ህዝቡ የበለጠ ለልማት እንዲነሳሳ፣ የበለጠ ወደፊት እንዲገሰግስ፣ የበለጠ አንድነቱን እንዲያጠናክር፣ የበለጠ ግንኙነቱን እንዲያሰፋ የሚያደርግ ነው። በአንድ በኩል በዓሎቻችን ስራ ናቸው በራሳቸው። አንድ ትልቅ ስራ ብሔራዊ መግባባት የሚፈጠርባቸው ስራ ናቸው። ብሔራዊ መግባባት መፍጠር ሰው እንግዲህ ስራ የሚባለው የተለያዩ ሜጋ ፕሮጀክቶች ከሆኑ ስራ ከሆነና መግባባት መፍጠር ብሔራዊ መግባባት መፍጠር የጋራ አስተሳሰብ መፍጠር ስራ አይደለም ተብሎ ከተወሰደ ይሄ ስህተት ነው። እስካሁንም ድረስ አገራችን ያጣችው አንድ ነገር ቢኖር ብሔራዊ መግባባት በመፍጠር ዙሪያ የጋራ አስተሳሰብ በመያዝ ዙሪያ ያለ ጉድለት ነው። እንደምታውቁት እናንተም የሚዲያ ተቋማት የምትለፉት የእናንተም ስራ ላይ ሆኖ ማለት ነው። ምክንያቱም የህዝብ አምሮ ነው የምትቀርጹት። ስለዚህ የህዝብ አምሮ የሚቀረጽ ነገር ስራ አይደለም ከተባለ የዛን ጊዜ ይመጣል። ሁለተኛው ለነዚህ በዓላት ምንድነው የወጣው ወጪ ነው ጥያቄው። በእነዚህ በዓላት ህዝቡ እንደማንኛውም ከቤቱ መጥቶ በዓል ተካፍሎ ስብሰባ አድርጎ ይመለሳል እንጂ እኛ ውስኪ አንራጭ ምን እናደርግ ቢበዛ ውሃ ነው የምንጠጣው በዛ በዓል። ስለዚህ በዓሎቻችን በጣም በትንሹ ወጪ የሚወጣባቸው በዓሎች ናቸው። እናም ከድሮ ስርዓቶች ጋራ በጭራሽ ሊለካ አይችልም፣ ሊወዳደር አይችልም። በዓሎቻችን የህዝብ በዓላት ናቸው። እኛ ገንዘብ አናወጣም። ህዝቡ ነው ከየቤቱ መጥቶ ስብሰባ ያካሂዳል። ስብሰባ ለማካሄድ ወጪ አናወጣም። አይታችሁ ከሆነ የባዴን 35ኛ በዓል በየከተሞቹ ስብሰባ በማካሄድ ነው የተደረገው። በዚህ ስብሰባ ቢበዛ ሰው ትንሽ ውሃ ጠጥቶ ተመልሶ ሊሆን ይችላል። ይሄን ያክል ከስብሰባ ወጪ የዘለለ ወጪ የተካሄደ የለም። ይሄ አንድ ነገር ሆኖ ለእኛ ግን ጥቅሙ እንዲያውም አንዳንድ ሰዎች ድሮ የነበሩ በዓሎችን የሚያውቁ ሰዎች በውሃ ድርቅ እና በውሃ ብቻ ድርቅ አድርጋችሁ ልትገሉን ነው የሚሉ እንደ ቀልድም የሚተቹ ሰዎች ነበሩ። በዓሎቻችን ወጪያቸው በጣም ዝቅተኛ የሆነ ህዝቡ ራሱ የሚሳተፍበት እንጂ በመንግስትም በድርጅትም ወጪ እየወጣበት አይደለም። ሌላው ቀርቶ የባዴን አባሎች በሂደትም የኢህአደግ አባሎች በሙሉ ከኪሳቸው አውጥተው ለዚህ ድርቅ አስተዋጽኦ አድርገዋል። በዚህ አኳያ ባዴን ለምሳሌ 30 ሚሊዮን ብር ከአባላቱ መዋጮ አውጥቶ ለድርቅ ሰጥቷል። ማሳየት የፈለገው ምንድን ነው? አባላት የበለጠ ያወጣሉ እንጂ ተጨማሪ ወጪ እያወጡ አይደለም። ለድርቅ የበለጠ ገንዘብ እያዋጣን ነው፣ ይሄን እወቁ ብሎ ለህዝቡ ለማሳወቅ ሲባል አባሉ ያደረገው። ስለዚህ በአብዛኛው በዓሎቻችን በጣም ትንሽ ወጪ
ያለባቸው ባህሎች የህዝብ ባህሎች ህዝቡ በራሱ አቅም በራሱ ተነሳሽነት የሚሳተፍባቸው ባህሎች እንጂ ድርጅትም መንግስትም ወጪ የሚያወጣባቸው ባህሎች አይደሉም። ከዚህ ተነስተው መታየት አለበት። የብሔር ብሔረሰቦችንም ቀን ስናከብር የብሔር ብሔረሰቦችን ቀን ማክበር እኛ የምንጠቀምበት ያንን አካባቢ በተለይም ታዳጊ ክልሎች በሚሆኑበት ጊዜ እነዚያ ታዳጊ ክልሎች ይሄን አጋጣሚ ተጠቅመው ሌሎችም ደግፏቸው የተለያዩ መሰረተ ልማቶችን እንዲገነቡ የተለያዩ የመሻሻል እንዲመጡ ለምሳሌ የጋምቤላን በዓል አሁን እንውሰድ። የጋምቤላን በዓል መሰረት አድርጎ የጋምቤላ ከተማ ውሃ በጣም አስቸጋሪ ነበር። አሁን የጋምቤላ ከተማ ውሃ ሙሉ በሙሉ ጥሩ ውሃ አገልግሎት እንዲያገኝ የሚያደርግ ፕሮጀክት ቀርጸን ተግባራዊ አድርገናል። አንድ የጋምቤላ ከተማ አስፋልት መንገድ ወይም ደግሞ መንገዶች አስፋልት ብዙም አልነበረም። ይሄን በዓል መሰረት አድርገን አስፋልት ሰርተናል። ዘላቂ ልማት ሰርተናል። የጋምቤላ ስታዲዮን በጣም ደካማ ስታዲዮን ነበረች። ይሄን በዓል መሰረት አድርጎ የጋምቤላ ስታዲዮን በየክልሎች ጥሩ ስታዲዮኖች እንዲገነቡ ስለሚፈልግ ይሄ ተደርጓል። ስለዚህ በዓሎቻችን በሙሉ ዘላቂ ልማትንና የህብረተሰብ የጋራ መግባባትን መፍጠሪያ ነው። እነዚህ በዓሎች ኢትዮጵያውያን ብሔሮች ብሔረሰቦች እና ህዝቦች አንድ ላይ ተሰባስበው ባህላቸውን የሚለዋወጡበት አንድነታቸውን የሚያጎሉበት ለኛ የጋራ ኢኮኖሚያዊ ማህበረሰብ የጋራ ፖለቲካዊ ማህበረሰብ መፍጠር ጉዳይ ትልቅ ስለሆነ ነው በዓሉ የሚከበረው። ስለዚህ ትርጉሙ ትልቅ ነው፣ ወጪው በጣም ትንሽ ነው። ከዚህ አኳያ በዓሎቻችን ከድርቅ ጋራ ማገናኘት አያስፈልግም። ከዛ በላይ በዚህ ድርቅ ወቅት ድርቁ የተከሰተባቸው አካባቢዎችም ሆነ ሌሎች አካባቢዎች ላይ ያሉ አርሶ አደሮች የንግዱ ማህበረሰብ በስፋት ተሳትፎበታል። እዚህም ተነስቶ ህብረተሰቡ ለድርቁ ከፍተኛ አስተዋጽኦ የሚያበረክትበትን ሁኔታ እያየን ነው የምንገኘው። ስለዚህ ይሄ ለማለት ሲባል የሚባል እንጂ ምንም እንግዲህ እንቁላልና ዶሮን ማወዳደር ነው የሚሆነው ማለት ነው። ስለዚህ ምንም የሚገናኝ ነገር አይደለም ብሎ መውሰድ ይቻላል። ሌላው ክቡር ጠቅላይ ሚኒስትር በቅርቡ በብሔራዊ ቴሌቪዥን ላይ በእርሶ መሪነት ከፍተኛ ባለስልጣን ጋር የተካሄደ ስብሰባ ነበረ። በስብሰባውም ላይ የመልካም አስተዳደር ችግር አንገብጋቢ መሆኑ ተወስቷል። ምንም እንኳን በቲቪ በተላለፉ ፕሮግራሞች በርካቶች ቢደሰቱ ችግሩ አሁን ድረስ በመኖሩ ሰዎች እጅግ እየተማረሩ ነው እና ህዝቡም ያ የተደረገው ነገር ድራማ ነው እንጂ ትክክለኛ ነገር አይደለም የሚል አስተያየት አለ እና በህዝቡ ላይ የደረሰ ስላለው የመልካም አስተዳደር ችግር ከእርሱ መንግስት ህዝቡ ምን ይጠብቅ? በተለይም የመልካም አስተዳደር ጉዳዮች ላይ የምንላቸው መሬት፣ ፍትህ፣ ገቢዎች እና ጉምሩክ፣ ሎጂስቲክስ ላይ ከፍተኛ ችግር አለ። የፌዴራል ጸረ ሙስና ኮሚሽንም የሚመረምራቸው ጉዳዮች እጅግ አነስተኛ የሆኑ ኬዞችን ነው። አገሪቱ ላይ አሁን እያካሄዳቸው ያለችው ትልልቅ የልማት ፕሮጀክቶች አሉ፣ ህዳሴ ግድቡን ጨምሮ የባቡር ፕሮጀክቶች እና የስኳር ኮርፖሬሽን እና እነዚህ አይነት ትልልቅ ፕሮጀክቶች ላይ ትልልቅ የሆኑ የሙስና ወንጀሎች ሊፈጸሙ ይችላሉ። ግራንድ ኮራፕሽን የምንላቸው ምክንያቱም ጸረ ሙስና ትንንሽ ኬዞችን የሚያይ ከሆነ ትልልቆቹን ኬዞች እስካሁን ታይቶ አይታወቁም። እና የእርስዎ መንግስት እንደዚህ አይነት ትልልቅ ወይም ግራንድ ኮራፕሽኖች እንዳይከሰቱ ምን አይነት ስትራቴጂዎችን ነድፎ እየተንቀሳቀሰ ነው? በመጀመሪያ ደረጃ የመልካም አስተዳደር ጉዳይ በአንድ ሳምንት ውስጥ ጠቅልሎ ተስተካክሎ ይሄዳል ብሎ የሚያምን አካል ካለ በመጀመሪያ አሳሰብ ውስጥ ስተት ነው። ምክንያቱም የመልካም አስተዳደር ጉዳይ እና ይሄንን የመልካም አስተዳደር ችግር የመቅረፍ ጉዳይ በተከታታይ በሚሰራ ስራ የሚከናወን እንጂ እኛ ባለፈው አንድ ወር አካባቢ የተደረገው ስብሰባን መሰረት አድርጎ የመልካም አስተዳደር ችግር ተጠራርጎ ይጣፋል ብሎ የሚያስብ ሰው ካለ በመጀመሪያ ደረጃ በአስተሳሰብ ደረጃ መግባባት ያለብን ይሆናል ማለት ነው። የመልካም አስተዳደር ጉዳይ በሂደት የተገነባ የሚሄድ እንደዚሁም ደግሞ አፈታቱም ቢሆን ህብረተሰቡ ራሱ ተሳትፎበት ራሱ ባለቤት ሆኖ የሚፈታ ጉዳይ እንጂ የተሰበሰበ የመንግስት ባለስልጣን ስለተሰበሰበ ብቻ የሚፈታ ተደርጎ ሊወሰድ አይችልም። ይሄን ሁለቱንም አመዛዝኖ ማየት አለባቸው። በእኔ ንግግር ውስጥ የነበረው መንግስት ቁርጠኛ መሆን አለበት፣ ህብረተሰቡ ደግሞ ሙሉ አቅሙን በዚህ ጉዳይ ላይ ማሳረፍ አለበት፣ መግባባት መፍጠር አለብን፣ የመፍትሄው አካል ሆኖ መሰለፍ አለበት። ይሄ በሌለበት ሁኔታ ሊከናወን አይችልም ብለን በግልጽ ተነጋግረናል። ስለዚህ አንዱ መታየት ያለበት የመልካም አስተዳደር ችግር ለመቅረፍ
አንደኛው እና የመጀመሪያው ጉዳይ የመንግስት ቁርጠኝነት መኖሩን ማረጋገጥ ነው። ይሄ ድራማ አይደለም። የመንግስት ቁርጠኝነት መኖሩን ማረጋገጥ ለህዝቡ ግልጽ ማድረግ ድራማ አይደለም። እንግዲህ በሁለት በኩል ነው የምንተቸው ማለት ነው። ግልጽ አድርገን የመንግስትን አቋም በመግለጽ ቁርጠኛ ሆነን ለመጓዝ ስንሞክር ድራማ ይባላል። በሌላ በኩል ደግሞ ዝግናችሁ ደግሞ ይባላል። ስለዚህ እንደ ድሮው ምንም ሳንገልጽ ደግሞ በነየት ዝግናችሁ ነው የምትሉን እናንተም ጋዜጠኞች። ስለዚህ መሆን ያለበት ሪያሊስቲክ መሆን ነው፣ እውነተኛ መሆን ነው የሚያስፈልገው ማለት ነው። እውነተኛነቱ የት ጋር ነው ያለው? የመልካም አስተዳደር ችግር እንዳለ ማወቅ መጀመሪያ። የመልካም አስተዳደር ችግር እንዳለ ማመን። ይሄ ከታመነ በኋላ ለምን ይሄ የመልካም አስተዳደር ችግር ተፈጠረ? ችግሩ ምንድነው ብሎ ማወቅ። ችግሩ ከታወቀ የችግሩ መንስኤ መረዳት። መንስኤው ከታወቀ ደግሞ መፍትሄውን ማስቀመጥ፣ በመፍትሄው ዙሪያ አብሮ መታገልና መፍትሄውን ማምጣት ነው። ስለዚህ ይሄ ሂደት ነው የሚሆነው ማለት ነው። በአንድ ሳምንት ውስጥ በስብከት የሚወገድ ነገር አይደለም። ሌባ እጅ የለመደ ሌብነት የለመደ እጅ አንድ ሳምንት ውስጥ ቴሌቪዥን ላይ ወተን ስለጮህን እጁን ይሰበስባል ማለት አይደለም፣ ይፈትሻል። ስለዚህ ይሄ ሂደት ስለሆነ ሂደቱን ጠንካራ ሂደት አድርገን መቀጠል ያለብን ይሆናል። በመንግስት በኩል ያላንዳች ጥርጥር ቁርጠኝነቱ አለ። ይሄንን ቁርጠኝነት በህዝቡ ውስጥ ያለውን ቁርጠኝነትና ተሳትፎ ጋር አመጋግቦ አንድ ላይ ሆኖ በመጀመሪያ መንግስት ያደረገው ነገር ቢሆን በጥናት ላይ የተመሰረተ የመልካም አስተዳደር ችግሮች ራሳቸው ምንድናቸው የሚለው መግባባት መፍጠር አለብን ብለን መግባባት ፈጥረናል። በችግሮቹ ዙሪያ መግባባት መፍጠር ማለት ለኔ የመፍትሄው 50% ተሰራ ማለት ነው። ችግሮቹ ካልታወቁ፣ ችግሮቹ ላይ መግባባት ካልተፈጠረ መፍትሄው ስለማይታወቅ በጨለማ ጉዞ ስለሚሆን የዛን ጊዜ አይፈቱም፣ ይንከባለላሉ። ከዚህ ተነስቶ አንድ ነገር ተሰርቷል ብዬ አምናለሁ። ሁለተኛው የችግሩ መንስኤ ለይተናል። በእያንዳንዱ ዙሪያ ነው የለየነው። በነገራችን ላይ ይሄ ጉዳይ በጥቅል ውይይት የሚፈታ ጉዳይ ስላይደለ በእያንዳንዱ አካባቢ የችግሩ መንስኤ ምን እንደሆነ ተለይቷል። ከዚህ በኋላ መፍትሄው ደግሞ መንግስት በራሱ በኩል ሊሆን ይችላል ብሎ ያስቀመጠው መፍትሄ አለ። ይሄ መፍትሄ የመንግስት ብቻ ሙሉ አይሆንም፣ ህብረተሰቡ ደግሞ የመፍትሄው አካል መሆን አለበት። ስለዚህ አሁን በቅርቡ አይታችሁ ከሆነ አዲስ አበባ ላይ እስከ ቀበሌ ድረስ እስከ ታችኛው መዋቅር ድረስ ከህዝቡ ጋራ በለየናቸው የችግሮቹ መንስኤዎችና መፍትሄዎች ላይ ከህዝቡ ጋራ ሰፊ ውይይት አካሂደናል። በዚህ ጊዜ ህዝቡ እኛ ችግሮች ናቸው ብለን ካስቀመጥናቸው አንዳንዶቹ አጋናቸዋል ያሉናል፣ አንዳንዶቹ ደግሞ ትታቸዋል፣ ያልተካተቱ ችግሮች አሉ ብለውናል። አሁን ሙሉ ሆኗል ማለት ነው ከህዝቡ ጋራ ስንሄድ። ቀጥሎ መፍትሄውም ላይ ያስቀመጥነው መፍትሄ አለ። በዚህ መፍትሄም ውስጥ ከህዝቡ ጋራ ውይይት ስናደርግ እዚህ ላይ እንዲህ ብታደርጉ የተሻለ ውጤታማ ትሆናላችሁ ብሎ የመከሩናል። እኛም በዚህ እንሳተፋለን ብሎ የነገሩናል። እነዚህ ተደምሮ በሚታዩበት ጊዜ መፍትሄውም ላይ ህዝቡ ባለቤት እየሆነ ህዝቡ የመፍትሄውም አካል እየሆነ ሄዷል። አሁን ወደ ተግባር ገብቶ እነዚህን መፍትሄዎች ተግባራዊ ማድረግ ነው። ተግባራዊ ሲደረግ እንግዲህ ይሄ አመታዊ እቅድ ነው። በአመቱ መጨረሻ ላይ በአመቱ አጋማሽም ላይ በ9ኛው ወር ላይ በየሶስት ወሩ የምንገመግመው ጉዳይ ነው ቢሆነው ማለት ነው። የዛን ጊዜ ምን ውጤት አመጣን፣ የትኞቹ ቀርተዋል፣ የትኞቹ አልቀሩም የሚለው ከህዝቡ ጋር እየገመገምን የምንሄደው ጉዳይ ነው የሚሆነው። በመፈክር የሚታወቅ ጉዳይ አይደለም። ዝም ብሎ በፍላጎትም የሚፈታ ጉዳይ አይደለም። ጠንካራ አቋም መያዝ የሚጠይቅ ቁርጠኝነት የሚጠይቅ ጉዳይ ነው። ከዚህ አኳያ የመልካም አስተዳደር ጉዳይ አንድ ተራራ አሁን የሚታየድን ተራራ መውጣት ነው። ነገር ግን ያንን ተራራ ስንጨርስ ሌላ ተራራ አለ። አሁን የአሁኗን ተራራ ወጣን፣ የአሁኗን አሁን የምትታየንን መልካም አስተዳደር ችግር ፈታን እንጂ የመልካም አስተዳደር ችግር ለአንዴና ለመጨረሻ ጊዜ በሀገራችን ውስጥ ተፈቷል የምንልበት ደረጃ አንደርስም። ምክንያቱም ቴክኖሎጂውም ይቀየራል፣ ጥበቡም ይቀየራል፣ የኢኮኖሚ እድገታችንም ይቀየራል። ስለዚህ ሌሎች በድሮ ያልነበሩ መልካቸውን የቀየሩ የመልካም አስተዳደር ጉዳዮች መምጣታቸው አይቀርም። ይሄ ጉዳይ ሁሌም የምንከታተልበት ሁሌም የምንሰራው ጉዳይ ተደርጎ በህብረተሰቡ መያዝ አለበት። የሆነች ተራራ ላይ ከወጣን በኋላ ገነት አንደርስም፣ ሌላ ተራራ ይጠብቀናል። ያንን ተራራም ለመድረስ እንደገና ደግሞ ችግሩን መንስኤውን መፍትሄውን አውቀን እንደገና መታገል አለብን። ስለዚህ የመልካም አስተዳደር ችግር በተለይ ደግሞ ይሄ በትራንዚሽን ኢኮኖሚ ማለት ከመቀመቅ በጣም ዝቅተኛ ኢኮኖሚ ከነበረበት ሀገር እያደገና ሀብት እያከማቸ በሚሄድ ሀገር አንድ ትልቅ መታገያ ትልቅ
ትኩረት ተሰጥቶ መስራት ያለበት ጉዳይ ተደርጎ መወሰድ አለበት። ይሄ የግለሰቦች ጉዳይ ተደርጎ ብቻ ከተወሰደም ስህተት ነው። የግለሰብ ሌባ ብቻ አይደለም። ይሄ መሰረታዊ የፖለቲካ ኢኮኖሚ የስርዓት ጉዳይ ነው። የፖለቲካ ኢኮኖሚ የስርዓት ጉዳይ የሚባለው የፖለቲካ ኢኮኖሚው ለውድድር የተጋለጠ እና በወዝ በላብ በጥረት እበለጽጋለሁ የሚል አመለካከት በህብረተሰብ ውስጥ በለለበት ሁኔታ ምንድነው የሚፈጠረው የሚልም ጭምር ማየት አለብን። ይሄ የህብረተሰባዊ ችግር ነው። የፖለቲካ ኢኮኖሚ ችግር ሲባል ህዝቡ ባሳሰቡ ምን ደረጃ ነው ያለው? አሁን አብዛኛው ሰው የያዘው አስተሳሰብ በውድድር ማመን ነው ወይ የሚል ጥያቄ ማንሳት አለብን፣ ወይስ በአቋራጭ ቢገኝ ሁሉም ሰው ለመውሰድ ዝግጁ ነው የሚል ጥያቄ አንስተን መወያየት አለብን፣ መመለስ አለብን። ይሄ ህብረተሰብ ውስጥ ያለ አስተሳሰብ ባልተቀየረበት ሁኔታ መንግስት የፈለገውን ቢጮህ የመልካም አስተዳደር ችግር ሙሉ በሙሉ ይቀረፋል ተብሎ ሊወሰድ አይችልም። አንድ ነገር ህዝቡም እናንተም የሚዲያ ሰዎች መረዳት ያለባችሁ፣ ይሄ አመራር ከህብረተሰቡ የወጣ አመራር ነው። ከሰማይ ዱብ ያለ አመራር አይደለም። የፈለቀው ከህዝቡ ውስጥ ነው። በህዝቡ ውስጥ ያለውን አስተሳሰብ ይዞ ነው የመጣው። ስለዚህ በህዝቡ ውስጥ ያለ አስተሳሰብ ለሙስናን ለመታገል ቁርጠኛ ከሆነ፣ ህዝቡ ውስጥ ያለው አስተሳሰብ አላስፈላጊ ጥቅም ማግኘት ማለት በጭራሽ ሊፈቀድ አይገባም ብሎ አንገት ለአንገት የሚያያዝ የህዝብ ትግል በውስጡ ካለ እዚህም ያለው አመራር ቀጥ ለጥ ብሎ ይሄዳል ማለት ነው። ነገር ግን ህዝቡ ጋር ውሃ የተቸለሰ ከሆነ፣ ዝም የሚል ከሆነ፣ የሚሰርቀውንም እያየ ዝም የሚል ከሆነ፣ ህብረተሰቡ ውስጥ ብልሹ አሰራሮችንም እያየ ምን አገባኝ ብሎ ዝም የሚል ከሆነ ይሄኛው ይፋፋል። እዚህ ያለው በአመራር ደረጃ የሚታየው ወይም ደግሞ በሲቪል ሰርቪስ ውስጥ የሚታየው ወይም ደግሞ በንግዱ ህብረተሰብ ውስጥ የሚታየው የስርቆት አመለካከት እየሰፋ እየፋፋ ይሄዳል ማለት ነው። ስለዚህ ትግሉ በአንድ ወቅት በአንድ ጊዜ በመፈክር የሚወገድ ትግል ሳይሆን አስተሳሰብ መቅረጽንም ጭምር የሚጠይቅ ትግል መሆኑን መገንዘብ ያስፈልጋል። አሁን እኛ እያደረግን ያለ ነው ህብረተሰቡ ውስጥ በግልጽ ወጥተን እንደዚህ ስንናገር አስተሳሰቡ እየተቀረጸ ይሄዳል፣ ህዝቡም ለመታገል ዝግጁ የሆነ ይሄዳል። የዛን ጊዜ ይሄ ችግር መሰረታዊ የፖለቲካ ኢኮኖሚ ችግር ስለሆነ ያን መሰረታዊ ችግር እየቀረፍን እንሄዳለን። ሰው በውድድር የሚያምን ይሆናል። በውድድር በሚያምንበት ጊዜ ደግሞ የራሱን ተወዳድሮና ለፍቶ ጥሮ የሚያገኘው ነው እንጂ በአቋራጭ የሚያገኝበትን መንገድ የማይፈልግ ይሆናል። የዛን ጊዜ ለጥቀጸጥ ብሎ ሰላም የሆነ ዜሮ የቶለራንስ ወይም ደግሞ በአማርኛው የትግስት ዜሮ ትግስት የተሞላበት ህብረተሰብ እየተፈጠረ ይሄዳል። ያኔ ነው የመልካም አስተዳደር ችግር በቁጥጥር ስር የሚውለው። ስለዚህ ይሄ የተወሰነ ጊዜ መውሰዱ አይቀርም እና በአንድ ሳምንት በአንድ ወር ሁሉ ነገር ተጠራርጎ ያልቃል ብሎ የሚያምን ሰው ካለ የተሳሳተ ግንዛቤ ይይዛል። ስለዚህ ውጤቱም የተሳሳተ ድምዳሜ ውስጥ የሚያደርሰን ይሆናል። ነገር ግን አሁን የምናውቃትን የለየናትን ችግሩን አውቀናል፣ መንስኤውን አውቀናል፣ መፍትሄውንም አስቀምጠናል። በዚህ ደረጃ ታግለን ይሄን ፊት ለፊታችን ያለውን ተራራ መደርመስ አለብን። ከዛ ሁለተኛ ተራራ ሲታየን የዛን ጊዜ ደግሞ እንደገና መፍትሄውን እናስቀምጣለን፣ እንደገና እንደረምሳለን። ያንንም ሌላኛ ተራራ ይታየናል፣ እንደገና እንቀጥላለን። ስለዚህ ተከታታይ የሆነ ስራ የሚጠይቅ ነው የሚሆነው ማለት ነው። ከዛ አኳያ መጨረሻ ላይ ያነሳው ሜጋ ፕሮጀክቶቻችንን በተመለከተ ያነሳው ጉዳይ አለ። ፕሮጀክቱ ትልቅ ስለሆነ ትንሽ ስለሆነ አይደለም ሌብነት የሚከሰተው። በነገራችን ላይ እንዲያውም ትልልቆቹ ፕሮጀክቶች ሁሉም ሰው አይን የጣለባቸው በመሆናቸው የሚታዩ በመሆናቸው እና የሚታወቁ በመሆናቸው እዛ አካባቢ የዓለም ባንክም ሌሎችም ገብቶ አጥንተዋል። ያው ሪፖርቱ ደርሷቸው ሊሆን ይችላል። እዚህ ሀገር ላይ የግራንድ ኮራፕሽን ይሄን ያክል የሚያሳስብ አይደለም። እዚህ ሀገር ላይ የሚያሳስበው ፔቲ ኮራፕሽን ከመካከለኛው እና ትንሹ የሚባለው ኮራፕሽን ነው እጅግ አሳሳቢ የሆነ እየመጣ ያለው የሚል የዓለም ባንክ ጥናትም ደምድሞታል። ስለዚህ ግራንድ ኮራፕሽን ቶታሊ የለም ባይባልም ነገር ግን የሚታይ ነገር ከመሆኑ አኳያ ሲታይ ይሄን ያክል ብዙ የሚያሳስብ ነገር አይደለም። ይሄም ሆኖ በዚህ በእነዚህ በትልልቆቹ ፕሮጀክቶችም ውስጥ የሚሸት ነገር አለ እዚህ ጋር ተብሎ በሚዲያም ሊሆን ይችላል፣ በህብረተሰቡም ሊሆን ይችላል ጥቆማዎች ካሉ ሀሳቦች ካሉ
እስካሁን ድረስ እኛ በመናውቆ ደረጃ በደንብ እየተከታተልን የገመገመን የሚሄዱ እንደመሆናቸው መጠን ይሄ ነው የሚባል የምናውቆ ነገር የለም። ነገር ግን የሚታይ ነገር የሚሸት ነገር አለ ከተባለ ይሄንን ማጣራት እና መልክ ማስያዝ የሚቻል ይሆናል። ጉዳዩ ግን የትልቅ ፕሮጀክት እና የትንሽ ፕሮጀክት ጉዳይ አይደለም፣ ያሳሰብ ጉዳይ ነው። ስለዚህ በአያያዝ ነው የሚለካው። ከዚህ አኳያ አሁን ህብረተሰቡ ያነሳ ያለው አብዛኛው እንግልት ያለው በተለያዩ የአገልግሎት አሰጣጥ ዙሪያ ላይ በጉቦና በተለያየ መታያ አገልግሎት ለማግኘት የሚደረገው ጥረት ነው እጅግ አብዛኛው ሰው ያስመረረ ያለው። ስለዚህ በእኛ በኩል የትኛውም በትንሹም ይሁን በትልቁ ኮራፕሽን ወይም ደግሞ ሙስና እና ብልሹ አሰራር መወገድ አለበት የሚል እምነት ተይዞ እየተሰራ ያለ መሆኑን ታሳቢ ማድረግ ይቻላል። ነገር ግን ሜጋ ፕሮጀክቶች እኛ በዝርዝር የምናውቃቸው ናቸው። እያንዳንዳቸው ኮንትራክቱ እንዴት እንደተገባ፣ ምን ያክል ብር እንደታሰረ፣ ብሩ እንዴት እንደሚገባ፣ እንዴት እንደሚወጣ በሚገባ የሚታወቅና ማንም ኤክስተርናል ኦዲተር ኦዲት ሊያደርገው የሚችል ጉዳይ በመሆኑ ይሄን ያክል ሜጋ ፕሮጀክቶችም ላይ ስጋት የሚፈጥራል የሚል እምነት የለኝም። እንደለው ኢህአዴግና አጋሮቹ 100% የፓርላማ መቀመጫ አግኝቷል። ሆኖም ግን አሁንም በተደጋጋሚ የዚህ መልካም አስተዳደር ችግር ከፍተኛ መሆኑ እየተነገረ ነው። ይህ ባለበት ሁኔታ የቀድሞ ጠቅላይ ሚኒስትር ከማውቀው መላእክት የማላውቀው ሰይጣን ይሻለኛል ብሎ ነው እንጂ ህዝቡ የመረጠን የምር ሁሉ ነገር ሰርተን ወይ ዴሊቨር አድርገን አይደለም ብሎ ተናግሯል። እና አሁን ይህ መልካም አስተዳደር ችግር እንዲሁ እያለ እስከ መቼ ድረስ ህዝቡ ድምፁን እየሰጠ ይቀጥላል ብለው ያስባሉ? በዚሁ ሁኔታ ላይ ህዝቡ ይሄ መልካም አስተዳደር ችግር ካልተቀረፈ ያለው ሁኔታ በዚሁ ይቀጥላል ብለው ያስባሉ? በመጀመሪያ ደረጃ የመልካም አስተዳደር ችግር ከፋፍለን ማየት አለብን። የመልካም አስተዳደር ችግር ለምሳሌ በገጠርና በከተማ የተለያየ ነው። አብዛኛው የሀገራችን ህዝብ ያለው ደግሞ በገጠር ነው። በገጠር ያለው ህዝባችን የሚናገረውን የሚያውቀውን እናውቃለን። እዛም ላይ መልካም አስተዳደር ችግር ሙሉ በሙሉ የለም፣ ተቀርፏል ማለት ባይቻልም፣ ነገር ግን ከሞላ ጎደል አብዛኛው ህብረተሰብ በሚገባ ስለሚሳተፍ እና ተሳትፎም ጠንካራ ስለሆነ እዛ አካባቢ ያለውን የመልካም አስተዳደር ችግር በየጊዜው እየገመገመ እያዳከመ መጥቷል። ስለዚህ በገጠር ያለው ሁኔታ ለየት ይላል። ዋናው የክራይ ሰብሳቢነት ምንጭ ሆኖ ያለው ደግሞ ከተማ ነው። በተለይም ትልልቅ ከተሞች እና የፌደራልና የክልል ተቋማት አካባቢ ነው። ስለዚህ እኛም ትኩረታችንንም እያደረግን ያለነው በውይይቶቻችንም ጊዜ በሌሎችም ዋናው ትኩረታችን የት ጋር መሆን አለበት ብለን የለየነው ከከተማ መሬት ጋር የተያያዘው ነው። የገጠር መሬት እዛም እዚህም ትንንሽ ችግሮች አሉበት እናውቃለን። ነገር ግን መሰረታዊ የሆነ ህዝቡን የሚያበሳጭ ችግር አይደለም። ስለዚህ ነው የከተማ መሬት ጉዳይ ወሳኝ ነው ብለን የከተማ መሬትን ለይተን የኪራይ ሰብሳቢነት ዋነኛ ምንጭ ሆኖ እያገለገለ ያለው የከተማ መሬት ነው። በከተማ መሬት ዙሪያ ያለው ነገር እናሻሽል ብለን ዘመናዊ እናድርግ ብለን የጀመርነው ከዚህ አኳያ ነው። ሁለተኛው ቅድም አንተ ስታነሳ ከሚታወቀው መልአክ የማይታወቀው ሰይጣን ይሻላል ተብሏል የተባለው እስከዛ ድረስ ህብረተሰቡ ውስጥ ይሄደግ የማይታወቅ ሰይጣን በሚመስል ደረጃ የሚፈረጅ ነው ብዬ በግሌ አላምንም። ለምንድን ነው ማላምንበት? ዋናው ምክንያት ይሄደግ ይታወቃል፣ ጉድለቱም ይታወቃል፣ ጥንካሬውም ይታወቃል በህዝቡ ዘንድ ብዬ አምናለሁ። ሳይመርጠን ሲቀርም ጉድለታችንን አውቆ ነው የማይመርጠን፣ ሲመርጠንም ደግሞ ጥንካሬዎቻችንን አውቆ ነው የሚመርጠው። ስለዚህ በቅርቡም እኮ ከህዝቡ ጋራ በተከታታይ ተወያይተናል። የመልካም አስተዳደር ችግር አለ ማለት በህዝቡ ውስጥ ይሄደግ የሰራቸው ስራዎች እና ጥሩ የሚባሉ ስራዎች የሉም ማለት አይደለም። ዓለም የመሰከረው ጥሩ ስራዎች አሉት ይሄደግ የሰራው ይሄደግ መንግስት የሰራው። ስለዚህ ከአንድ ደረጃ ተነስተን ወደ ጨለማ ደግሞ መሄድ የለብንም። መልካም አስተዳደር ችግር አለ ሲባል በሚዛኑ ነው ማየት ያለብን። ከዚህ አኳያ እኔ ማምነው ለምሳሌ በትምህርት ዙሪያ ይሄደግ መንግስት በጣም ጥሩ ስራ ሰርቷል ብያምናለሁ። በአለም ደረጃም የተመሰገነ ስራ ሰርተናል። ግን ደግሞ እዛ ላይ ያለ ችግር ደግሞ አለብን። የትምህርት ጥራት ጉዳይ አሳሳቢ ነው፣ ይሄን ማስተካከል አለብን ብለናል። ይሄን ለህዝቡ በግልጽ ተናግረን ነው የተመረጥነው። የትምህርት ጥራት ላይ ችግር አለ፣ ይሄን ችግር ከህዝቡ ጋር ሆነን እንፈታለን ብለን ነው የተመረጥነው። በተመሳሳይ በጤና በኩል እንደዚሁ የጤና ሽፋን
በተለይ በገጠሩም በከተማም አሁን ጥሩ ስራ ሰርተናል። ዓለምም ይበሰከረው ነው። ኢትዮጵያ እንዲያውም ለአፍሪካ ምሳሌ ሆና ይወጣችበት ነው። ስለዚህ እነዚህ ደርምሰን አይደለም የመልካም አስተዳደር ችግራችንን መንቀርፈው ያለበለዚያ ጨለማ ውስጥ ነው መንገባው። ሞራል ነው መናጣው። ችግር የመፍታት አቅማችንም ዝቅተኛ ይሆናል። ሁሉንም በልኩ በልኩ አስቀምጠን ነው መሄድ ያለብን ማለት ነው። ይሄ በልክ ማስቀመጥ ጥቅሙ ምንድነው? ማጋነን ሳይኖርበት ሲቀመጥ ይሄ ጥሩ ነገር ለየጎደለውን ነገር ለመፍታት እንደ መስፈንጠሪያ ይሆናል ማለት ነው። ጥሩ ነገር ከሌለህና መትረቅጠው ነገር ከሌለ ግን ለመስፈንጠራችንም ማለት ነው። ስለዚህ የመልካም አስተዳደር ችግር አለ ማለት በሁሉም መስክ ችግር አለ ማለት ግን አይደለም። ከዚያ አኳያ እኔ ማምነው በግሌ ኢህአደግና ኢህአደግ መንግስት የሰራቸው በርካታ ጥሩ ነገሮች አሉ። ነገር ግን እኛ በባህሪያችን ጥሩ ነገሮቹ ላይ ሳይሆን ማተኮር ያለብን ጉድለቶቻችን ላይ ማተኮር ያለብን። እነዚህ ጥሩ ነገሮቻችን ላይ ብዙ ሙገሳና ምናምን ከበዛ ጉድለቶቻችን ዝቅ ብሎ ሊታዩ ይችላሉ። ዝቅ ብሎ ሲታዩ ደግሞ ይገሉናል። በሂደት ሳናውቃቸው እየገዘፉ ይሄዱና ማይመለስ ደረጃ ሊደርሱ ይችላሉ። ስለዚህ ጥሩ ነገሮቻችን እዛው አስቀምጠን ጉድለቶቻችን ጋር አተኩረን መጮህ አለብን። አጉልተን በእነዚህ ላይ መወያየት አለብን መፍታት አለብን የሚል አጣጫ የተያዘው ከዚህ ተነስተው ነው። ስለ ሜጋ ፕሮጀክቶች ማውራት ይችላል። ስለ ብዙ ነገር ማውራት ይችላል። ጥሩ ነገሮች የተፈጸሙ በዚህ ሀገር ይሄ እንደተጠበቀ ነው። አሁንም ዋናው ቁልፍ ችግራችን የመልካም አስተዳደር ችግር ነው። እሱን ለመፍታት መንቀሳቀስ አለብን ብለን ያዝነው ከዚህ ተነስተው ነውና ይሄ ቢታወቅ ለሚቀጥለው ጊዜ ህዝቡ ማንን ይመርጣል? እሱ የህዝቡ ፋንታ ነው። እኛ ራሳችንን የማስተካከል ዋናው ነገር ግን አገሪቱ ወደፊት እንድትሄድ የማድረግ ጉዳይ ነው። ለምርጫ ብለን አይደለም አሁን ምን ሰራው። ምክንያቱም ብንመረጥም ባንመረጥም በተመረጥነው በዚህ 5 አመት የወደፊት 5 አመት ሌላ ጉዳይ ሆኖ አሁን ባለው 5 አመት ግን ድህነትን በሚፈለገው ደረጃ ወደ ታች ማውረድ አለብን። ህዝባችን የተሻለ ኑሮ መኖር መጀመር አለበት። ዋናው የኛ ጭንቀት ዋናው የኛ እንቅልፍ የሚያሳጣን ነገር የህዝቡ ህይወት የመቀየር ጉዳይ እንጂ በሚቀጥለው ከ5 አመት በኋላ ማን ይመረጣል የሚለውን አሁን ነው አይደለም። እኛ ጥሩ ከሰራን እንመረጣለን። ካበላሽን ህዝቡ ላይ መርጠን ይችላል። ግን ማበላሸት የለብንም። ለህዝቡ የድህነት ትግል ወሳኝ ከመሆኑ ጋር ተያይዞ ለራሳችንም ለህዝቡም መስራት ያለብን ስለሆነ ማለት ነው። የመጀመሪያው የድቀት ትራንስፎርሜሽን እቅድ ተጠናቋል። ተፈጽሞ ተገምግሟል። ግምገማውን በተመለከተ በተለይ ዘርፎች ላይ እና በሴክተር ያለው ግምገማ በጣም ክሊር ነው። ያሉት ውጤቶች ተቀምጠዋል። ግን ትንሽ ብዥታ ያለ መስሎ የሚታየው በተለይ ጥቅል እቅዱ እንደ እቅድ በጥቅል ምን ያህል አቺቭ አድርጓል የሚለው ፖይንት ላይ ይመስለኛል። ይህን በተመለከተ በእርስዎ መንግስት ውስጥ ያሉ የተለያዩ ኃላፊዎች ግማሹ ሙሉ በሙሉ ሊባል በሚችል ደረጃ ይሄ እቅድ የተሳካ ነው የሚል ስቴትመንት ይሰጣሉ። ግማሹ ደግሞ ይሄ እቅድ እንደ መመሪያ ጊዜ ከመውሰድ ያለፈ የስኬት ፋይዳ የለውም የሚል ስቴትመንት ይሰጣሉና እንደ እርስዎ የቱ ጋር ነው ያሉት? የቱ ጋር ነው ባላሉ? አያይዥ እዚሁ ጂቲፒ ጋር ስለገያዝ ልቀጥልበት እና ከዚሁ ከጂቲፒ አንድ ጋር በተገናኘ በተለይ የመዘጋጃ አመቱ ጂቲፒ ሲጀመር አንድና ሁለት አመት ከመፍጨቱ አንጻር ይሄ እቅድ ሁለት አመት አትሊስት ኤክስቴንሽን ሊሰጠው ይገባ ነበር የሚሉ አስተያየቶች አሉ። ይሄ ነገር ታይቷል ወይ? በመጨረሻ ደግሞ በተለይ ይሄኛው ከማኑፋክቸር ሴክተር ጋር የሚገናኝ ነው። ግቦችን በተመለከተ የተቀመጡ ግቦችን በተመለከተ በተለይ ኢንዱስትሪ ሴክተር ላይ ያለው የመንግስት ኃላፊዎች ጂቲፒው እየተሰራ መጣ ቁጥር አመታት ባለፉ ቁጥር የተቀመጡት ግቦች መጨረሻ ግቦች እንደማይሳኩ ግልጽ ሆኖ ያለ ይሄንን የመከለስ ሪቫይዝ የማድረግ አዝማሚያ ገና አልነበረም። ፐርሲስታንትሊ ያንን ልንመታ እንችላለን የሚል አካሄድ ነበርና እቅድ ከታቀደ በኋላ ቢከለስ ችግር አለ ወይ ለሰዓት ያዛች? በመጀመሪያ ደረጃ እንግዲህ በየሴክተሩ የእቅድ አፈጻጸማችን ተገምግሟል። ሲገመገምም በየሴክተሩ ያሉ ጥንካሬዎች፣ የተገኙ ውጤቶች፣ እንደዚሁም ደግሞ ያሉ ጉድለቶች ምን እንደሆኑ በግልጽ ለማስቀመጥ ሞክረናል። እንግዲህ በየሴክተሩ ያስቀመጥነው ነገር የሚታየው ደግሞ ጥቅል ነገር ለታየ የሚችለው በማክሮ ኢኮኖሚ ደረጃ ነው። ስለዚህ የማክሮ ኢኮኖሚ ውጤቶች ምንድናቸው ብለህ ነው የምታየው። በእያንዳንዱ ዘርፍ ሊገለጽ የማይችሉ ጉዳዮች አሉ። እነዚህ ደግሞ ግልጽ ናቸው። እንደዚህ አይነት ግምገማ የሚያካሂዱ ሰዎች ካሉ ምናልባት የግንዛቤ ችግር ስላለባቸው ካልሆነ በስተቀር
ተከሉን ነገር ምን ገመገመው የሴክተር ስፔሲፊክ ወይ የሴክተር የተናጠል ጉዳይ ያልሆነ ነገር ምን ገመገመው በማክሮ ደረጃ ነው። በማክሮ ደረጃ ስንገመግም አንደኛው የማክሮ ውጤት የሚታየው የኢኮኖሚ እድገት ፍጥነት ነው። የኢኮኖሚ እድገት ፍጥነት ያው በአማካይ በአምስት አመቱ 10.1 አድገናል። ያው ዳብል ዲጂት ወይ ሁለት ዲጂት የሆነ እድገት አድገናል። እዚህም ላይ ግምገማ አስቀምጠናል። 10.1 አድገናል። የትኛውም ዓለም ሀገር ይሄን አልፈጸመም። ኢትዮጵያ ብቻኛ ተብላ በአይኤምኤፍም በወርልድ ባንክም በሌሎችም እነሱ ቁጥሩን ትንሽ ዝቅ ቢያደርጉም ስቲል ኢትዮጵያ ትልቁ በዓለም ላይ በፍጥነት ያደገች ሀገር ናት። ይሄ እንደተጠበቀ ሆኖ አጠቃላይ ማክሮ ወደ ውስጡ በሚገባበት ጊዜ ግን ይሄን እንደግ እንጂ ግብርናን እናሳድጋለን በማክሮ ደረጃ እናሳድጋለን ብለን ያያዝነው 8% አልተሳካም። 6.6% አካባቢ ነው የሆነው። ከግብርናም ይሄ የተከሰተበት ዋናው ምክንያት በሰብል ላይ አይደለም። በሰብል ላይ ባሰብ ነው የመሰረታዊ አማራጭ ባል ነው ያደግ ነው። ነገር ግን በእንስሳትና በአትክልትና ፍራፍሬ እና በሌሎች ቅመማ ቅመምና ቡና የመሳሰሉ ሌሎች ዘርፎች ላይ ያደግ ነው እድገት ግን ወደ ታች ስቦናል። ስለዚህ ይሄ በዝርዝር የሚታወቅና የተገመገመ ጉዳይ ነው። በማክሮ ደረጃ የእድገት ፍጥነቱ ግብርና 8 ባልነው ደረጃ ብናመጣ ኖሮ የተባለውን 11% መሰረታዊ አማራጭ ልናሳካ እንችል ነበር። በኢንዱስትሪም ደረጃ በመንመጣበት ጊዜ ወደዚህ ወደ 10.1% እንድንመጣ ካደረጉን ውስጥ አንዱ ኢንዱስትሪ ነው። ኢንዱስትሪ በፍጥነት ያድጋል ብለን ያልነው በፍጥነት አድጓል። 20% በአማካይ ያድጋል ብለናል። 20% አድጓል። ግን ውስጡን ስንፈትሽ 20% ይደግ እንጂ ያደገበት ሚዛን ኢንዱስትሪ ሲባል እንግዲህ ኮንስትራክሽን አለ፣ ማኑፋክቸሪንግ አለ፣ ኤሌክትሪሲቲ አለ፣ ማዕድን አለ። ወደ ማዕድን ስትመጣ ከዜሮ በታች ነው ያደገው። 20% እንደግ እንጂ ዘርፉን በለብቻው ስታይ ከዜሮ በታች ነው ያደገው ወይም ኔጌቲቭ ነው እድገቱ። ወደ ማኑፋክቸሪንግ ስትመጣ በጣም በ13% እንደዚህ ነው ያደገው። ግን ማደግ ያሰብነው የነበረው 18% አካባቢ ነበር። ስለዚህ ይሄ የማኑፋክቸሪንግ እድገት በራሱ ከፋፍለ ሲታይ ከፍተኛ ወይም ትልልቅ ኢንዱስትሪዎች የሚባሉት ኡነትም ባልነው ልክ አድጓል። ያው እንደምታውቁት ትልልቅ ኢንዱስትሪዎች በብዛት ተገንብቷል እዚህ ሀገር ውስጥ። ነገር ግን ትልቅ ድርሻ ሊይዙ ይችሉ የነበሩ አነስተኛና መካከለኛ እና ጥቃቅን ኢንዱስትሪዎች የተባሉት ደግሞ በሚፈለገው ደረጃ አላደጉም። በእያንዳንዱ ከፋፍለ ቆራርጥህ በሚታይበት ጊዜ የሚታየው ጉዳይ በዚህ ደረጃ ይታያል። ወደ የኢንዱስትሪ ዘርፉ ዋና የእድገት ምንጭ ሆኖ ያገለገለ ግን ኮንስትራክሽን ነው። ይሄ ደግሞ ለማንም በአይን የሚታይ ነው። ኮንስትራክሽን ካሰብነው በላይ ነው ያደገው። ድምር ውጤቱን በሚታይበት ጊዜ አሁንም ጉድለት አለብን ብለናል። ኢቭን ዶ እንትኑ 10.2% ፈጣን እድገት ያስመዘገብን ቢሆን የእድገቱ ምንጭ ተከፋፍሎ በሚታይበት ጊዜ ማደግ የነበረብን በማኑፋክቸሪንግ ዘርፍ ነበር። በኢንዱስትሪው በብዛት ማደግ የነበረብን ጉድለቶችን በአቋቡ ለይተናል። እነዚህን ጉድለቶች ማሳካት አለብን። እነዚህ በሙሉ በስራ ውጤት የመጡ ናቸው። ስለዚህ በማክሮ ደረጃ በሚታይበት ጊዜም እንደዚህ ከፋፍለን ማየት የሚገባ ነውናል። ከማክሮ አኳያ የሚታየው ሌላው የዋጋ ግሽበት ነው። የዋጋ ግሽበት እቅዳችንን በመንጀምርባቸው 2 አመታት ውስጥ ሰማይ ጠቅሶ ነበር። ይሄንን ከ2005 ጀምሮ እስከ 2007 መጨረሻዎቹ ድረስ በአንድ ዲጂት እንዲቆይ አድርገናል። ስለዚህ የተሳካ የማክሮ ኢኮኖሚ ስታቢላይዜሽን ወይም ደግሞ መረጋጋት ስራ ተሰርቷል ማለት ነው። ይሄ ደግሞ እንዳይቀጥል ወደ ላይ አሁን ብቅ ማለት በጀመሩን አይተን በየጊዜው እሱ ዝቅ እንዲል ማድረግ መጀመር አለብን። አጠቃላይ ኢኮኖሚው ሲገመገም ሌላው የሚታየው የውጭ ምንዛሬ የመረጋጋት ጉዳይ ነው። ከየውጭ ምንዛሬ መረጋጋት ላይ ትልቅ ሚና የሚጫወተው ደግሞ ኤክስፖርት ነው። ከኤክስፖርት አኳያ ሲታይ ከየትኛው መቅዳችን በላይ ያነሰ ውጤት ያመጣነው ነገር ቢኖር በኤክስፖርት ነው። እዚህ ኤክስፖርት ላይ ደግሞ እያንዳንዱ ለምን ሆነ የሚለውን ለይተናል። በተለይ የማኑፋክቸሪንግ ኤክስፖርት ከጨርቃጨርቅ 1 ቢሊዮን፣ ከቆዳና ቆዳ ውጤቶች ግማሽ ቢሊዮን የመሳሰሉ እናገኛለን ብለን ያልናቸውን በአብዛኛው በሚፈለገው ደረጃ አላገኘንም። ስለዚህ ችግሮቻችን ይታወቃሉ፣ ተለይተዋል። በአንደኛው የእድገትና ትራንስፎርሜሽን እቅድ እነዚህ ለሚቀጥለው ውጤታማ ስራ ለመስራት መነሻ ይሆኑናል ማለት ነው። ግምገማው ይሄ በሚታይበት ጊዜ እንግዲህ ዝም ብሎ ማንም አይቶ ሊፈርድ የሚችለው ነገር ቢኖር የተሳኩ አሉ፣ ደግሞ ያልተሳኩ አሉ።
የእድገት ፍጥነቱን በሚታይበት ጊዜ ተሳክቷል ማለት ይችላል። የትኛውም አገር ያልሞከረው ስለሆነ ማለት ነው። ነገር ግን ደግሞ በውስጡ ትራንስፎርሜሽን ጉዳይን በሚታይበት ጊዜ እንግዲህኛ እድገትና ትራንስፎርሜሽን ብለን ያስቀምጣል። ትራንስፎርሜሽኑን በሚታይበት ጊዜ በግብርና ውስጥ በራሱ ትራንስፎርሜሽን ያካሄዱ ዘርፎች አሉ። ነገር ግን በማኑፋክቸሪንግ ዘርፍ የፈለግነውን ያክል ትራንስፎርሜሽን አላመጣንም። ስለዚህ በአጠቃላይ በኢኮኖሚው የኢኮኖሚ መዋቅራዊ ትራንስፎርሜሽን የሚባለው ትንሽ ነው ፈቅ ያለው እንጂ የሚፈለገው ደረጃ ላይ አልደረሰም ብለን ከፋፍለን ገምግመናል። ከዚህ አኳያ በማክሮ ደረጃም ያለው ግምገማ በጥንካሬውም በጉድለቱም ለማስቀመጥ ሞክረናል። በጥቅሉ በመታይበት ጊዜ ግን ኢኮኖሚያችን በጥፋት አድጓል። ኢኮኖሚያችን 2003 መጀመሪያ ላይ ስንጀምር የነበረው ወደ 300 ምናምን ቢሊየን ነው፣ ወደ 600 ምናምን ቢሊየን ነበር። አሁን ግን 1 ነጥብ ትሪሊየን ሆኗል። ሶ በእጥፍ አድጓል። ስለዚህ ይሄ ትልቅ ስኬት ነው። አንድ ሀገር በአምስት አመት ኢኮኖሚውን አጥፏል ማለት በታሪክ ብዙ አገሮች ይሄን አላደረጉ። ስለዚህ በአጠቃላይ ሲታይ ጉድለትም አለው፣ ግን ስኬቱ ወደፊት ጉዞ መሆኑን ያሳያል። በእጥፍ ያሳደገ አገር ነው ኢኮኖሚውን። ስለዚህ እነዚህ ነገሮች አጠቃላይ ግምገማው በሚታይበት ጊዜ የተሳካ ስራ ተሰርቷል ተብሎ ማስቀመጥ ይቻላል ይገባልም የሚል እምነት አለኝ። አዎ፣ የእቅድ ክለሳን በተመለከተ ለምሳሌኛ ያደረግነው አንድ ነገር ቢኖር የተከለሱ ቦታዎች አሉ፣ ያልተከለሱ ቦታዎች አሉ። ክለሳ የሚካሄደው እንግዲህ ሚድተርም ሪቪው ይባላል። መሃል ላይ ሚደረግ ሪቪው ኢህአደግ መሃል ላይ ጉባኤ አካሂደው ነበር። በጉባኤው ላይ ባደረገው ውይይት አንዳንድ መስኮች ላይ ሪቪዥን አካሂዷል። ምንድነው? ክለሳ አካሂዷል። ለምሳሌ ቁጠባችን ከአጠቃላይ ኢኮኖሚው የተሳካ ስራ የተሰራበት ቢኖር አንዱ ቁጠባ ነው። ቁጠባችን 15% የአጠቃላይ ኢኮኖሚው ይሆናል ብለን አስቀምጠን ነበር። መሃል ላይ ስናይ ወደ 19% አካባቢ ደርሰናል። ከ15ቱ ኦሬዲ አልፈናል። ስለዚህ ያደረግነው 16% ደርሰናል። ስለዚህ ከእቅዱ ያለፈን መሆናችን ስናይ 20% እንዲሆን አድርገን እንደገና ከልሰን አስቀምጠናል። ኤክስፖርታችንን በተመሳሳይ መንገድ ወደ 10 ቢሊዮን ነበር ያስቀመጥነው። ወደ ኋላ አየንና 5 ቢሊዮን አድርገን አስቀምጠናል። 5 ቢሊዮኑን ማላሳካንም እንጂ ግን ደግሞ ከልሰናል። 10 ቢሊዮን ከነበረበት ወደ 5 ቢሊዮን ከልሰናል። ስለዚህ የተለያዩ ዘርፎች ላይ ክለሳ አካሂደናል። አንዳንዶቹ ላይ ደግሞ አመታዊ ስለሚሆኑ የአመት ፐርፎርማንስ የሚለካባቸው ስለሚሆን አጠቃላይ ኢኮኖሚውን የማይነካ በሚሆኑበት ጊዜ ደግሞ እዛው ላይ ንግፋ አመታዊ ስለሆነ ማለት ነው ንግፋ ብለን ይሄድንባቸው አሉ። ያሳካናቸውም ያላሳካናቸውም አሉ። ስለዚህ የመሃል ጊዜ የሁለት አመት ተኩል ክለሳ አካሂደን ስለነበረ በአቅጣጫ የትኛው ጋር ትኩረት ማድረግ እንዳለብንም ጭምር የከለስን በመሆናችን ከዚህ አኳያ ክለሳዎች ነበሩ ማለት ይቻላል። እንደዚህ አሁን ያቀረብካቸው እንደዛ ገምግመዋል የሚሉ አካላት ምናልባት ዝርዝሩን የማያውቁ በመሆናቸው ምክንያት የተፈጠረ ነው ብዬ ወስዳለሁ። አንዳንድ ጊዜ የኛ መዋቅር የሆነ ሰው ሁሉ ያውቃል ማለት አይደለም። ይለያያል። የሰው የእውቀት ደረጃውም የግንዛቤ ደረጃውም ይለያያል። የኛ መዋቅር ሰው ስላወራ ሁሉ ነገር ትክክል ነው ብሎ መውሰድ አይቻልም። ስለዚህ ይሄን ስራ የሚሰራው የብሔራዊ ፕላን ኮሚሽን በየጊዜው የፕላኒንግ ስርዓት ተከትሎ የሚሄድ ነው የሚሆነው። በእርግጥ ወጣት ገና ለጋ ተቋም ነው። ነገር ግን ከዚህ በኋላ ደግሞ የጎለበተ የሚሄድ ይሆናል። ግን ስርዓቱን ተከትሎ የሄደ መሆኑን ለመግለጽ ፈልጌ ነው። ከዚህ ከጂቲፒ ዋን ጋር ተያዘ ይሄ እቅድ ዋናው ከሚነሱበት ዋናው ጉዳይ ነበረው። መጀመሪያውኑ ሲነደፍ የግል ዘርፉን አሳታፊነት ጉዳይ ነው። አንዳንዶች እንደውም አለፍ ብለው ሄደው ይሄ እቅድ በመንግስት ተነድፎ በመንግስት ተተግብሮ በመንግስት የተገመገመ እቅድ ነው ድረስ ይላሉ። ይሄ እዚህ ላይ የእሱ አስተያየት እንዴት ነው ነው? ከዛ ባለፈ ደግሞ ጂቲፒ ሁለት አሁን የፕራይቬት ሴክተሩ ወደዚህ ወደ ናሽናል ፕላኑ የማምጣት ምን የተለየ ነገር ይዞ መጥተዋል? እዚህ ጋር ጠቅላይ ሚኒስትር የስሞል ሆልደር ፋርመርስ ከዚህ ከፕራይቬት ሴክተር እይታ ውስጥ ሊገቡ እንደሚችሉ ቴክኒካሊ ግልጽ ነው። እኔ ማንሳት የፈለግኩት ኢንቨስት የሚያደርገውንና ስራ የሚፈጥረውን ነው። እና በዛ የሚታየ
ይሄ ቅድ በሚነደፍበት ጊዜ በተለይ የመጀመሪያ የድገትና ትራንስፎርሜሽን ቅድ በሚነደፍበት ጊዜ የግል ዘርፉ ተወካዮች ተሳትፈውበታል። የግል ዘርፎቹ ተወካዮች በየዘርፋቸው በ አጠቃላይ የቻምበርም ሆነ ደግሞ በየዘርፍ ማህበራትም ተወካዮቻቸው ተሳትፈዋል። እንግዲህ ሁሉንም ግል ዘርፍ አንድ መድረክ ላይ አንጥቶ ማሳተፍ አይቻለም። ያው ማሳተፍ የሚቻለው ተወካዮቹን ነው። እነሱን ይወክላል ተብሎ ስለሚገመት ማለት ነው። ምናልባት አንድ አንድ ጊዜ ይሄ ነገር ሊከሰት የሚችለው በተወካዮቹ ያለማመን ችግር ሊሆን ይችላል ብዬ ወስዳለሁ። ምክንያቱም ተወካዮቹ ሲሳተፉ ተወካዮቹ ላይ ካላመነ እኔ አልተሳተፍኩም ይላል ማለት ነው። ዋናው ነገር ተወካዮቹ ሲመጡ የግሉን ዘርፍ ፍላጎት ይዞ መምጣት አለባቸው ተብሎ ነው የሚገመተው። የትም ሀገር እቅድ ሲወጣ እንደዛ ነው የሚደረገው። ከዚያ አኳያ የዘርፍና የንግድ ማህበራት ተወካዮች በዚህ እቅድ ዝግጅት ውስጥ ተሳትፈዋል። ከዛም አልፈን ዋና ዋና የግሉ ዘርፍ ተዋንያን የሆኑትንም ጭምር ለብቻቸው ለማወያየት ከነሱም ግብአት ለመውሰድ ተሞክሯል። እኔ ራሴ በዚህ በአምስት አመቱ ጊዜ ውስጥ ቢያንስ አምስት ጊዜ የግሉ ዘርፍ ጋር ተወያይተናል። እናንተም እንደምታውቁት በትልልቅ መድረኮች ከግሉ ዘርፍ ጋር ተወያይተናል። ስለዚህ ከግሉ ዘርፍ ጋር እየተወያየን እየገመገምን መተናል። ለብቻችን ያደረግነው ነገር የለም። ሌላው ቀርቶ በጉባኤያችንም ጭምር የግል ባለሀብቶች እንዲሳተፉ አድርገናል። የፓርቲ ጉባኤ ነው፣ የግል ባለሀብቱ ላይሳተፍ ይችላል። ግን ከሐሳባቸው ለመውሰድ ስለፈለግን በዛም ገብተው በቡድን ውይይት ጭምር ተሳትፈው ሐሳባቸውን ያቀረቡበት ሁኔታ አለ። ስለዚህ በማሳተፍ ዙሪያ የኢሃደግና የኢሃደግ መንግስት ያነሰ ስራ ሰርቷል ብዬ አላምንም። የትም አፍሪካ ሀገር እንደዚህ አይደረግም። ዋናው ጉዳይ ግን የፕራይቬት ሴክተሩ በሚፈለገው ደረጃ የኢኮኖሚው አንቀሳቃሽ ሆኗል ወይ ነው ጥያቄው መሆን ያለበት። አሁን የተሳትፎ ያለ መሳተፍ ጉዳይ አይደለም። በስብሰባ ተሳትፈዋል፣ ምንም ጥያቄ የለውም። ይሄ ዓለም የሚያውቀው በመድረክም በቴሌቪዥንም በምንም የተቀረጸና የሚታወቅ ጉዳይ ስለሆነ ማለት ነው። ዋናው ጉዳይ የኛ ፕራይቬት ሴክተር እድሜው ገና የ15 ዓመት እድሜ ያለው ፕራይቬት ሴክተር ነው። ይሄ ለሁሉም ሰው ግልጽ መሆን አለበት። በፍላጎት ብቻ ፕራይቬት ሴክተር ሊያድግ አይችልም። ፕራይቬት ሴክተር አንደኛ ለማደግ የተወሰነ ጊዜ ይጠይቃል። በተለይ አገራዊ ባለሀብቱ ሊያድግ የተወሰነ ጊዜ ይጠይቃል። አገራዊ ባለሀብቱ መጀመሪያ ወደ ስራ ሲገባ ነባራዊ ሁኔታውን ማየት ይጠይቃል። አገራዊ ባለሀብቱ ወደ ስራ ሲገባ ዘሎ ማኑፋክቸሪንግ ውስጥ አይገባም። ምክንያቱም ከበድ ይላል። እውቀት ይጠይቃል፣ ክህሎት ይጠይቃል፣ የማስተዳደር አቅም ይጠይቃል እና ቴክኖሎጂ ማወቅ ይጠይቃል። እነዚህ ነገሮች በሙሉ ገና ጀማሪ ለሆነ ፕራይቬት ሴክተር ምቹ አይደሉም። የትም ሀገር ፕራይቬት ሴክተር ሲጀምር በንግድ በአገልግሎት ነው የሚጀምረው። የኛ ፕራይቬት ሴክተር 99 በመቶ በንግድና በአገልግሎት ውስጥ ያለ ነው። ይሄ ምንም ሀቅ ነው የሚካድ አይደለም። ስለዚህ ነው የፕራይቬት ሴክተሩ ገና ህፃን ነው፣ ገና ታዳጊ ነው የሚባለው። ስለዚህ ታዳጊ ፕራይቬት ሴክተር አለን ወይም የግል ዘርፍ አለን። ይሄ ታዳጊ ግል ዘርፍ ደረጃ በደረጃ ከበድ ወደሚሉ እና ዘላቂ ወደሆኑ የልማት ዘርፎች እየገባ መሄድ አለበት። በዚህ ታዳጊ ወይም ደግሞ በተለምዶ ቀለል ባለው የግል ባለሀብቱ ተሳትፎ በንግድና በአገልግሎት ዘርፍ የሚቆይባቸው ምክንያቶችም አሉ። ምክንያቶቹ ምንድናቸው? ልማታዊ በሆነ መንገድና ፈጥኖ ወደ ማኑፋክቸሪንግ ወደ ሌሎች እንዳይሄዱ ገትሮ የሚይዝ የፖለቲካ ኢኮኖሚ ችግርም አለ። የፖለቲካ ኢኮኖሚ ችግር ስንል ለምሳሌ መሬት አቅርቦት ላይ ያለ ብልሹ አሰራር ማለት ከዚህ ከኪራይ ሰብሳቢነት ጋር የተያያዘ ነገር ተወዳዳሪ አያደርገውም። ስለዚህ በአቋራጭ ከመሬት የሚገኘውን ጥቅም ከመንግስት ባለስልጣናት ጋራ በመመሳጠር ለማግኘት የሚሯሯጡበት ሁኔታ ይፈጠራል ማለት ነው። ግን ፖለቲካ ኢኮኖሚው ተቀይሮ የመሬት ጉዳይ ግልጽ ሆኖ እያንዳንዷ መሬት ታውቃ በውድድር ላይ ተመሰረተ የመሬት ስሪ ስርዓት በሚኖርበት ጊዜ ጥቂቶች የሚሻሙበት ሳይሆን ተወዳዳሪዎች ብቻ ያንን የሚቀበሉበት ሁኔታ ይፈጠራል ማለት ነው። ይሄ ስላልተፈጠረ በአቋራጭ ለመውሰድ የመፈለግ አዝማሚያና ፍላጎት እየጎለበተ ይሄዳል ማለት ነው። ስለዚህ የፕራይቬት ሴክተራችን እንዳይጎለበት እንዳያድግ የራሱ ተጽዕኖ ፈጥሯል። ሌላው አሁን ለምሳሌ አንዱ አገራችን ማትታማበት ጉዳይ የኮንስትራክሽን ዘርፍ ነው። አዲስ አበባ ሁሉም ሰው እንደሚለው የኮንስትራክሽን ሳይት ነው የምትመስለው። ምክንያቱም እዛም እዚህም የሚበቅል ህንጻ ነው የምታየው።
ዛሬ ከሳምንት በኋላ ከተማውን ሳትወጣ ቀርተ ብትወጣ ማአት እንጸበቅሎ ታገኛለህ። ይሄ የሚበቅልበት ዋናው ምክንያት ምንድነው ተብሎ ከተወሰደ በአንድ በኩል ኢኮኖሚው ላይ ጥሩ ነው። ኢኮኖሚውን አሁን እንዳየነው ለኢንዱስትሪ ዘርፍ የራሱን አስተዋጽኦ አበርክቷል። በሌላ በኩል ግን ማኑፋክቸሪንግ ዘርፉ እንዳያደግ ደግሞ የራሱን ማነቆ ሆኗል። ምክንያቱም ይሄን ፈጥነህ ከገነባህ እና ካከራየህ ብዙ ገንዘብ ታገኛለህ። ማኑፋክቸሪንግ ዘርፍ ላይ ለፍተህ ለፍተህ የምታገኘው ገቢና ትርፍና እዚህ ህንጻ አከራይተህ የምታገኘው በቀላሉ ህንጻ አሰርተህ ትርፉን የምታገኝበት መንገድ የተለያየ ነው። ስለዚህ ፖሊሲያችን ይሄንን በቀላሉ የሚከበርባቸውን ዘርፎች ጠንከርም ያደርግ እና ደግሞ ዘላቂ የሆነውን የኢንዱስትሪ ልማታችንን በሚደግፍ መንገድ ደግሞ ያለውን ላላ የሚያደርግና እዛው ሰዎች እንዲገቡ አትራፊ እንዲሆኑ የሚያደርግ ድጋፍ ይጠይቃል። ይሄ ድጋፍ በመንግስት በኩል የተሰጠበት አግባብ በሚታይበት ጊዜ የሚፈለገው ደረጃ ላይ ባለመድረሱ ፕራይቬት የኛ ግል ባለሀብት ወደ እሴት ፈጣሪ ዘርፎች የመግባት ሁኔታው አነስተኛ ነው። ስለዚህ አሁን የቅድ ዝግጅት አይደለም ችግሩ። የዛን ጊዜም ቢሆን ጉልበትን በስፋት የሚጠቀሙ የማኑፋክቸሪንግ ዘርፎች ውስጥ እንገባለን ብለን በአንደኛው የድገትና ትራንስፎርሜሽን እቅድ አዘጋጅተናል። እንዲያውም ፈጠን ብለን የምንገባባቸው ዘርፎች ጨርቃ ጨርቅና አልባሳት፣ ቆዳና ቆዳ ውጤቶች፣ ፋርማሲውቲካልስ፣ የአግሮ ፕሮሰሲንግ ኢንዱስትሪዎች፣ የሲሚንቶ፣ የስኳር፣ የምን ብለን በደም የኬሚካል ብለን አስቀምጠናል። በማስቀመጥ ዙሪያ ችግር የለም። አብረን ተመካክረን ያስቀመጥነው ከግል ባለሀብቱም ጋር እነሱም ተስማምተዋል። በዚህ ግን የገባው ስንት ነው? ጥያቄው እዛ ጋር ነው መመለስ ያለበት። ስለዚህ አሁን ዋናው ጉዳይ ግምገማችን የሚያሳየን በአንደኛው የእድገትና ትራንስፎርሜሽን እቅድ ዘመን የተወሰኑ ደፋር የሀገር ውስጥ ባለሀብቶች ወደ ማኑፋክቸሪንግ ዘርፍ ገብተዋል፣ ግን ቁጥራቸው ትንሽ ነው። አሁን በግልጽ መልምለን በጋራ ተነጋግረን ተዋይተን ችግራቸውንም አውቀን ችግራቸውንም ቀርፈን በስፋት እንዲገቡ ማድረግ አለብን። ምክንያቱም አገራችን በውጭ ባለሀብቶች ላይ የተንጠለጠለች ከሆነች አደገኛ ነው የሚሆነው። የአገራችን የኢንዱስትሪ መማርና ማደግ የሚወሰነው በአገራችን ባለሀብቶች ነው እንጂ በውጭ ባለሀብት ሊሆን አይችልም። በውጭ ባለሀብት የተወሰነ ጊዜ ሰርቶን ለመሄድ የመጣ እንጂ የአገራችን የወደፊት እጣ ፈንታ ሁሉ ጭምር አሳስቦት የሚሰራ እንዳይደለ ይታወቃል። ከዚህ አኳያ ያሁኑ የእድገትና ትራንስፎርሜሽን እቅድ ከዚህ በፊት የነበረውን ጉድለት የበለጠ ፈትሾ የአገራዊ ባለሀብቶች ትራንስፎርሜሽን ማረጋገጥ አለብን የሚል በአንድ ምሰሶ ተደርጎ ተቀምጧል። ይሄ ከግል ባለሀብቱም ጋር ሰፊ ውይይት ተካሂዶበት የተስማማንበት ነው ያሁኑንም ስናስቀምጥ። ስለዚህ የተሳትፎ ወይም ደግሞ የውይይት ማነስ ሳይሆን የፖለቲካ ኢኮኖሚው ትራንስፎርሜሽን ችግር ነው ተብሎ ነው መወሰድ ያለበት የሚል ማጠቃለያ መውሰድ ይቻላል። ኢትዮጵያ ከኤርትራ ጋር ለ15 ዓመታት ያህል ያላት ግንኙነት ኖ ዋር ኖ ፒስ የሚል ነው። በቅርቡ የዩኤን ሞኒተሪንግ ግሩፕ የወጡ መረጃዎች እንደሚጠቁሙት የሳውዲ አረቢያ እና የዩናይትድ አረብ ኤሚሬት ከየመን ጋር በሚያደርጉት ጦርነት የአሰብ ወደብን ለ30 ዓመታት ያህል መከራየታቸውን ይጠቁማሉ። ከዛም ባለፈ የኤርትራ ወታደሮች የመን ውስጥ ገብተው እየተዋጉ ይገኛሉ። አንዳንድ የሳተላይት ምስሎች የሚያሳዩት የሳውዲ አረቢያ የጦር መርከቦች አሰብ ወደብ አካባቢ መታየታቸው ነው እና በዚህም ወደ ኤርትራ የከፍተኛ የሆነ የጦር መሳሪያ እየገባ ነው ይላሉ። እና ይህ ለኢትዮጵያ ኢሚኒንት ደንጀር አይደለም ወይ? ከዓለም አቀፍ ማህበረሰብ ጋር በዚህ ጉዳይ ላይ ምን አይነት ውይይት እያደረጋችሁ ነው? ሁለቱ ሀገሮችስ የተመድን ማዕቀብ የሚጥስ ነገር አልፈጸሙም ወይ? በቅርቡ መርሱ ወደ ሳውዲ አረቢያ ሄደው ጉብኝት አድርገዋል። ይሄንን ጉዳይስ በተመለከተ አንስታችሁ ተወያይታችሁ ነበር? በመጀመሪያ መታየት ያለበት የኤርትራና የኢትዮጵያ ግንኙነት በተመለከተ ያው በተደጋጋሚ ለህዝቡ ስንገልጽ የመጣንበት ጉዳይ ነው። ይሄ ግንኙነት ቶሎ ወደ ትክክለኛው መስመር እንዲገባ ኢትዮጵያ የበኩሏን ጥረት ስታደርግ ቆይታለች። በአስመራ ያለው መንግስት ያው ሁሉ ጊዜም የተለመደ ግትር አቋም አለው። ከዚህ ግትር አቋሙ የተነሳ እስካሁን ድረስ ብዙ ለውጥ ሳይመጣ ቆይቷል። በእኛ በኩል ለውጡ እንዲመጣ ሁሌም መግፋት አለብን ብለን ወስደናል። ይሄ አስመራ መንግስት በአንዳንድ ጉዳዮች ላይ ኢትዮጵያን ለማተራመስ ብሎ የሚሰራቸው የታቀዱ ስራዎች እንዳሉ ይታወቃል። ከዚሁ ተነስቶ አልሸባብን ሲደግፍ ነበር። ይሄ በአለም መንግስታትም አቤት ብለን አውቆ ሳንክሽን የተጣለበት መንግስት እንደሆነ ይታወቃል።
ሳንክሽኑ እስካሁንም ድረስ አልተነሳም። በቅርቡ የሞኒተሪንግ ግሩፑ እናላችሁት ባቀረበው ሪፖርት ላይም ተመስርቶ የተባበሩት መንግስታት የጸጥታው ምክር ቤት ሳንክሽኑ እንዲቀጥል ብሏል። ስለዚህ ሳንክሽኑ የቀጠለበት መንግስት ነው። ከዚህ አኳያ በሚታይበት ጊዜ ይሄ አገራችንን ለማተራመስ የሚያደርገውን እንቅስቃሴ ሁሉ ጊዜ በጥንቃቄና በአይነ ቁራኛ የምንመለከተው ጉዳይ ነው። በተደጋጋሚም እንደነገርነው ይሄ መንግስት ኢትዮጵያን ለማተራመስ አሁንም የሚቀጥል ከሆነና የማይተው ከሆነ ተመጣጣኝ እርምጃ እንወስዳለን ብለን ሄደናል። በተደጋጋሚ ተመጣጣኝ እርምጃ ወስደን አደብ አስገዝተናል። ከዛ በላይ ግን ለመሄድ አንችልም። የዓለም ህጉ የሚለው ተመጣጣኝ እርምጃ መውሰድ ነው። የዓለም አቀፍ ህግ አክባሪዎች መሆናችንን እና ሰላም ፈላጊዎች መሆናችንንም ጭምር ያስመሰከርንበትና ያስመሰከርን ምንቀጥል ነው የሚሆነው። በቅርቡ እኛም የምናውቀው የሁለቱ አገሮች በተለይ ደግሞ የዩናይትድ አረብ ኤሚሬትስ አሰብን ተጠቅመው የመን ላይ ያላቸውን ስትራቴጂያዊ ጉዳይ ለማስተጋገስ የዛ አካባቢ የተነሳ አይሮፕላናቸው የመን ላይ የኦፕሬሽን ስራ እንደሚሰራ ይታወቃል። ይሄን ጉዳይ ነግረናቸዋል። ለሚመለከታቸው አካላት በግልጽ ተወያይተናል ከነሱ ጋር። የኤርትራ መንግስት ደግፎ የገቡ እንዳልሆኑ እናውቃለን። ዋናው አላማቸው የመን ላይ ያለውን የስትራቴጂያዊ የሆነ ጉዳያቸውን እዛ ሆነው አይሮፕላን እየላኩ ለመደብደብ እንዲመቻቸው ነው። በሬድ ሲ በኩል ወይም በቀይ ባህር በኩልም የሚደረገው ጉዞ መልልስን በተመለከተ ያው ቀይ ባህር ስምምነት አላቸው ከብዙ ሀገሮች በዛ ምክንያት የሚመላለሱት ነው። ዋናው ጉዳይ በኢትዮጵያ ጸጥታና በኢትዮጵያ ሰላም ላይ ምን ኢምፓክት ያመጣል የሚለው ነው። ከዚህ አኳያ ከሁለቱም ሀገሮች ጋር ግልጽ ውይይት አካሂደናል። እኛ የኢትዮጵያን ሰላም፣ የኢትዮጵያን አንድነት፣ የኢትዮጵያን እድገት እና ልማት የሚያደናቅፍ 5 ሳንቲም አንሰራ። ይሄ ታክቲካል የሆነ የመን ላይ ላለን ኦፕሬሽን ቦታው ስለሚመቸን ብቻ ያደረግነው ነው። የሆነ ሆኖ ይሄን ኦፕሬሽን ቶሎ ፈጽመን ከዛ አካባቢ ለመውጣት ዝግጁ ነን የሚል ነግረውናል። ነገር ግን እኛ አስጠንቅቀናቸዋል። እንግዲህ እኛ በዚህ አካባቢ በመታደርጉት እንቅስቃሴ እና ይሄ ኤርትራ መንግስት ኢትዮጵያን ለማተራመስ የሚያደርገው እንቅስቃሴ ጋር ንክኪ ካለው አብሮ የራሳችን ሉዓላዊነት ለማስተበቅ ስንል በሚወስደው እርምጃ ብትጎዱ እኛ ተጠያቂዎች አይደለንም። ምክንያቱም እኛ አስቀድመን ይሄን ጉዳይ ከእናንተ ጋር አልተመካከርንም። እኛንም አላማከራችሁንም እዛ ቦታ ስትቀመጡ። እንትኑ ይገባናል፣ ፍላጎታችሁ ይገባናል። ነገር ግን ደግሞ እኛ ሉዓላዊ አገር ነን። ስለዚህ ሉዓላዊ አገር እንደመሆናችን መጠን የኤርትራ መንግስት የሚያደርገው እንቅስቃሴ ላይ የሚወሰን ነው የሚሆነው። ስለዚህ የኤርትራ መንግስት የተለየ እንቅስቃሴ የሚያደርግ ከሆነና ያን እንቅስቃሴ አጸፋ ስንወስድ፣ ተመጣጣኝ እርምጃ ስንወስድ የእናንተ ፍላጎትና የእናንተ እንትን የእናንተ የጦር ጉዳይ ቢጎዳ ከኢትዮጵያ ጋራ የኛ ችግር እንዳይደለ እንድትረዱ ብለናል። ይሄን እንረዳለን ብለዋል። ስለዚህ ዋናው የሚወሰነው በእነሱ ነው የሚሆነው ማለት ነው። እዚህ ላይ ለ30 አመታት ወደውን መከራየት ለምትፈልጋችሁ ባጭር ጊዜ እኛ ይሄ እንደ አይነት መረጃ የለንም ብለዋል። የተፈራረም ነው ግልጽ የሆነ 30 አመት 40 አመት የሚባል ነገር የለንም ነው ያሉት። ስለዚህ እኛም በተጨባጭ ምናውቀው ነገር የለም። አንዳንድ ሶሻል ሚዲያ ሲያወራን ሰማለን፣ ግን በተጨባጭ ከመንግስታት ያወቅነው የተፈራረሙት እና የሚታወቅ ስምምነት የለም። ከዚህ ተነስተው እኛ ምንም ልንል አልችልም። እዛ ላይ ለራሳችን በቂ መረጃ በሌለን በወሬ ወሬ ሰሚ ሰሚ ተሰምቶ አቶ አንደርጋቸው ጽጌ የት ነው ያሉት በቅርቡ ፍርድ ቤት ለምስክርነት እንዲቀርቡ ተጠይቀው መቅረባቸው ፍርድ ቤቱ ምን ይጋ የሉም ብሏል። ከእንግሊዝ መንግስት ጋር እርስዎ በተደጋጋሚ በዚህ ጉዳይ ላይ ውይይትን እንደሚያደርጉ ይታወቃል። እና ግለሰቡ የት ነው ያሉት? እስር ቤት ነው ያሉት። በምን አይነት ሁኔታ ነው ያሉት? እስር ቤት ነው ያሉት። እንደ ማንኛውም እስረኛ እስር ቤት ነው ያሉት። ባለፈው ፍርድ ቤት ላይ መቅረብ አልቻሉም። ፍርድ ቤቱ ምን ይጋ? ፍርድ ቤትማ እስር ቤት አይቆጣጠርም። ማረሚያ ቤት ነው እስር ቤት የሚቆጣጠረው። ማረሚያ ቤቱን መጠየቅ ይችሉ ነበር። ሌላው የቤቶች ፕሮጀክትን አስመልክቶ ባለፈው አመት መጋቢት ወር ላይ የአስረኛው
ዙር ለጣ ወጥቶላቸው ነበር ነገር ግን እስካሁን ቤቶቹን ማረታ ባልቻለ ለዚህ የሚነሳው የቤቶች ኤጀንሲ መሰረተ ልማት ከሚያቀርቡ ተቋማት ጋር በክንጅት እየሰራ ያለው ነው። እዚህ ማሳያ የ40/60 ቤቶች ፕሮጀክት ተዘካሽ ነው እና እሱ ላይ ምን እየተሰራ ነው እና በተጨማሪም ህዝቡ እያዋጣን ያለነው ገንዘብ መንግስታዊና ፕሮጀክት እየተከፈለበት ነው የሚል ስጋት አለ። ስለዚህ ስለላሹት ምንድነው ከዚህም ጋር በተያያዘ የሀገር ውስጥና የግሉ ሴክተር ላይ ያሉ ኩባንያዎች ይሄንን ዘርፍ ውስጥ ገብተው ለመሳተፍ የፖሊሲ ለውጥ ሊኖር ይችላል ወይ? ችግሩ ምንድነው? የፖሊሲ ነው ወይስ የማስፈጸም ነው? መፍትሄውስ ምንድነው? የኮንዶሚኒየም ቤቶች በተመለከተ እንደሚታወቀው የኮንዶሚኒየም ቤቶች በተቻለ መጠን አነስተኛ ወጪ ሆነው መካከለኛና አነስተኛ ህብረተሰብ ክፍሎች ገብተው የሚኖሩባቸው ቤቶች እንዲሆኑ ነው ፕሮግራሙ የተቀረጸው። ከሱም በላይ የኮንዶሚኒየም ቤቶች በርካታ ስራ የሚፈጥሩ እንዲሆኑ ብዙ መሐንዲሶችና የኮንስትራክሽን ኩባንያዎች የኮንሳልቲንግ ኩባንያዎች እንዲፈጠሩ ለማድረግ ታስቦ የተዘጋጀ ፕሮግራም ነው። ከዚህ አኳያ ከሞላ ጎደል በሁሉም መስኮች በያዝናቸው ፕሮግራሞች የተሳካ ነው ማለት ይችላል። ለዚህ ማሳያው ምንድነው? በሺዎች የሚቆጠሩ ኮንትራክተሮች ፈጥረናል። በሺዎች ማለት በመቶዎች የሚቆጠሩ ኮንሳልታንትስ ፈጥረናል። ከዛም በላይ ጥቃቅንና አነስተኛ ማኑፋክቸሪንግ ዘርፍ ላይ የተሰማሩ በር የሚሰሩ ብሎኬት የሚሰሩ ሌሎች ግንባታ አቅርቦት ስራዎችን የሚሰሩ በርካታ ኩባንያዎች ፈጥረናል። ስለዚህ በአጠቃላይ ጥሩ እየሄደ ነው ያለነው የሚል እምነት አለን። ከዛ ባሻገር ግን ዜጎች ከሀገሪቱ ሀብት ለመቋደስ እድል አግኝተዋል። የመሬት ዋጋ ምንም 5 ሳንቲም ሳይጨመርባቸው ኮንዶሚኒየሙ የተሰራበትን ዋጋ ብቻ እየከፈሉ ወደ ኮንዶሚኒየም ወይም ቤት ባለቤት ለመሆን እየቻሉ ያሉበት ሁኔታ አለ። ይሄም ዜጎች ሀብት የሀገሪቱን ሀብት ተራ በተራ ሊቋደሱ የሚችሉበትን እድል የፈጠረ ነው። ስለዚህ ፕሮግራሙ ሁለንተናዊ ጥቅሙን ያገናዘበ ፕሮግራም ነው። ከመጨረስና ካለመጨረስ ብቻ የሚገናኝ አይደለም። የቤቶቹን የስራ ፍጥነት በተመለከተ እንግዲህ ይሄም ይወሰነው በአገራችን ባሉ የኩባንያዎች ጥራትና ፍጥነት ላይ ነው የሚወሰነው። በሁሉም መስኮች ያው የአቅም ችግር እንዳለ ይታወቃል። ይሄም ዘርፍ ከዛ የተለየ ሊሆን አይችልም። ከዚህ የተነሳ ባሰብነው ጊዜ የማይጠናቀቁበት ሁኔታ ተፈጥሮ ቆይቷል። አንዱ ለምሳሌ የኤሌክትሪክ መሰረተ ልማት ጉዳይ ነው በቶሎ መግባትና መስተካከል ያለበት። ይሄ እንግዲህ ከአዲስ አበባ የኤሌክትሪክ ኃይል አቅርቦት ስርዓት ጋራ የሚያያዝ ነው። እነዚህ በተደጋጋሚ እኔ ለመግለጽ እንደሞከርኩት እያንዳንዱ ሳይት ላይ አንድ ትልቅ የክልል ከተማ የሚያክል ነው ህዝብ የሚገባበት ማለት ነው። ለምሳሌ አንድ 30 ሺህ የያዘች አንድ ሳይት እኛ እንግዲህ በአት ነው እየሰራን ያለነው። 190 ሺህ አካባቢ ነው እየተገነባ ያለው። ከ190 ሺህ 30 ሺህ ቤት ለብቻው እንኳን ብትለይ በአንድ ቤት ውስጥ 5 ሰው እንኳን አለ ብትል የሚሆነው ምንድነው? 150 ሺህ ነው የሚሆነው ማለት ነው። 150 ሺህ ያለው ከተማ እኛ ሀገር ውስጥ የትልልቅ ክልል ከተሞች ካልሆኑ በስተቀር ትንንሽ ከተሞች 150 ሺህ የላቸውም። ስለዚህ በእያንዳንዱ ቢያንስ 6 ሳብስቴሽን ይጠይቃል ማለት ነው። ይሄን ሳብስቴሽን ገንብተህ እስከምትሄድ ድረስ ባለው ፍጥነት የገንዘብ ማቅም የመሳሰሉት አሉ። ለምሳሌ ሳብስቴሽን መገንባት ብር ብቻ ቢሆን ብዙ አይቸግርም። ምክንያቱም የሚቆጠበው ገንዘብ የሚቆጠበው በብር ነው። ነገር ግን ደሞ ዶላር ያስፈልጋል። የውጭ ምንዛሪያችን ግኝት ቅድም እንደነገርኳችሁ የሚፈልገው ደረጃ ላይ እንዳልደረሰ ይታወቃል። ስለዚህ ሳብስቴሽኑን እንስራ ስንል ወይ ወደ ብድር መሄድ አለብን ወይ ደግሞ የውጭ ምንዛሪ በበቂ ሁኔታ ሊኖረን ይገባል ማለት ነው። አብዛኛው ዕቃ ከውጭ የሚመጣ ስለሆነ በእነዚህ ምክንያቶች የሳብስቴሽን ግንባታችን ዘግይቷል እና ግንባታው ሌላው የሲቪል ወርኩ አልቆያለ የኤሌክትሪክ ኮኔክሽን ኤሌክትሪክ ማገናኛ ስራ ዘግይቷል። ይሄ ከፍላጎት የማጣት የተነሳ ሳይሆን ከአቅም ውስንነት ጋራ የተገናኘ ነው። ስለዚህ አንደኛ በአመት የምናወጣው ወጪና የተቆጠበው በሚታይበት ጊዜ ሰማይና ምድር ነው። ለምሳሌ አምና 10 ቢሊዮን ያወጣ ነው
ዘንድሮም 10 ቢሊዮን ነው የተያዘው በ የተቆጠበው ግን በሚታይበት ጊዜ ከ10 እስከ 12 ቢሊዮን ነው ሶ 20 ቢሊዮን ያወጣን 12 ቢሊዮን ነው የተቆጠበው ስለዚህ የኛ ገንዘብ ለሌላ ፕሮጀክት ውሏል የሚባለው የሌላ ፕሮጀክት ገንዘብ ወደኛ መጥቷል ቢባል ትክክለኛው ጉዳይ ይሄ ነው የሚሆነው ነገር ግን በባንክ ትራንዛክሽን ወቅት የሚከፈልበትና የማይከፈልበት ወቅት ላይ ገንዘብ እንግዲህ ይሯሯጣል ዝም ብሎ ቁጭ አይልም ይዟውራል አላማውም ባንክ ውስጥ ቁጠባ ማስቀመጥ ማለት አላማውም እኮ የኛ ያክል ገንዘብ ወጥቷል አልወጣም የሚል ካልኩሌሽን ሳይሆን ገንዘቡ ስለሚዘዋወር ያዙውር አንዴ ወደ ሌላው ይሄዳል ከሌላ ወደዚህ ይመጣል እንደዛ እየተባለ ኢኮኖሚውን በአጠቃላይ ይዞ ይወጣል ማለት ነው ከዚያ አቋያ የኛ ገንዘብ ወደ ሌላ ስለሄደ ነው የሚባለው ትክክለኛ ግምገማ አይደለም ያወጣ ነው ወጪ ከቁጠባ በላይ ነው ስለዚህ ዋናው ነገር በአቅም ማነስ ምክንያት የተፈጠረ የኤሌክትሪክ በተለይ የኤሌክትሪክ ማገናኛ ስራ ላይ የተፈጠረ ችግር ነው አሁን ይሄን በሚቀጥሉት ጊዜያት እንዴት አድርገን ማስተካከል አለብን የሚል ተወያይተናል በተለይ ደግሞ አሁን እንደምታውቁት ይሄ ኮንዶሚኒየም ቤት ጣራው ለሶላር ፓናሎች ለማስቀመጥ ምቹ ስለሆነ የክፍፋዩን የ ቤቶቹን ኤሌክትሪክ በሶላር አማካይነት ማስገባት ይቻላል ሰብስቴሽን ብዙ ሳይስፈልግ በዛው ጥቅም ላይ ሊውል ማድረግ ስለሚቻል የሰብስቴሽን ወደፊት የሚመጡትን ማለት ነው ያሁኖቹ እየተሰራ ያለው ሰብስቴሽን ማለቅ ያለበት መሆኑን ተጠብቆ ሆኖ ማለት ነው ከዛም በላይ ደግሞ ከቤቶቹ የሚወጣው ቆሻሻ በራሱ ተመልሶ ኃይል ሊሆን ይችላል ወደ ኃይል መቀየር ይቻላል ያንን የባዮማስ ኃይል በማድረግ ሁለቱ በድምር ውጤት የ ኤሌክትሪክ ኃይል ችግራችንን ሊቀርፍ ይችላል የሚል እቅድ ይዘን እየሰራን ያለ ነው ዋናው ማነቆ የሆነው የኤሌክትሪክ መቅጠም ነው ሁለተኛው የኤሌክትሪክ ሳብስቴሽን ባለባቸው ቦታዎች ያጋጠመን ችግር አለ ያ ያጋጠመን ችግር ምንድነው ከአየር ንብረት መዛባቱ ጋር ተያይዞ ብዙ ቦታዎች ላይ ያሉ ግድቦቻችን በከፍተኛ ደረጃ ቀንሰዋል ስለዚህ አሁን ኃይል በሌለበት ኃይል ቢገጠም ከተማውን በሙሉ ነው የሚረብሽው ስለዚህ ሰው ባልገባበት ኃይል ከመንሰጥ ሰው ባለበት አሁንም ቢሆን ሰው ባለበት እንኳን እየተቆራረጠ ነው ያለው እና ስለዚህ ምርጫችን የሆነው ምንድነው ሰው በገና ባልገባበት ቀጥለን ሰው ገብቶ የበለጠ ከምንወሳሰብ የተወሰነ ጊዜ ሰው ያልገባበት ቢቆይ ይሻላል በሚል ውሳኔ ወስደን ይሄ በአየር መዛባቱ እስከሚስተካከል ድረስ ግድቦቻችን ውሃ እስከሚይዙ ድረስ ያን ነገር መታገስ ነበርብን ይሄን ደግሞ በሚዲያም ገልጸናል ምክንያቱም ይሄ የኛ የፈጠርነው ችግር አይደለም የድርቅ ችግር ነው ብዙዎቹ ግድቦቻችን አሁን ለምሳሌ የአዋሽ ወንዝ ላይ ያለው የቆቃ ግድብ በጣም ብዙ ችግር ውስጥ ገብቷል ሌላው ቀርቶ የአዋሽ ወንዝ ፍሰቱ ጭምር ሊጠፋ የደረሰበት ደረጃ ደርሷል አሁን በዚህ በድርቁ ምክንያት በተመሳሳይ መልካዋከና ኦልሞስት ቆሟል ማለት ይቻላል በድርቁ ምክንያት እንደዚሁም በተመሳሳይ የተከዜ ሙሉ በሙሉ አሁን 10 ሜጋዋት ወይ እንደዚህ ብቻ ነው የሚያመነጨው እየደረቀ ነው ያለው ስለዚህ ሚኒማም መያዝ ያለብን በትንሹ መያዝ ያለብን ውሃ ማጣት አንችልም ያን ውሃ ጠቅላላ ካወጣን እንደገና ተመልሶ ወደዛ ለመሄድ በጣም ብዙ ስራ የሚጠይቅ ይሆናል ከዚያ አኳያ ድርቁ ራሱ የፈጠረው የውሃ በግድቦች የመያዝ አቅም ምክንያት የተፈጠረ የኤሌክትሪክ እጥረት አጋጥሟል ከዚያ አኳያም እንግዲህ እነዚያን አዳዲስ ኮንዶሚኒየሞች ሁሉ ነገር አልቆም ቢሆን ኤሌክትሪክ መግጠም ያልተቻለበት ሁኔታ ያለባቸው ቦታዎች አሉ። ስለዚህ እነዚህ ሁሉ ተደማምረው በሚታዩበት ጊዜ የሚፈለገው ጊዜ ላይ አልመጣም። ነገር ግን ደግሞ መንግስት የሚችለውን ሁሉ በማድረግ በሚቀጥሉት ጊዜያት እነዚህ ችግሮች እየተቀረፉ ይሄዳሉ የሚል እምነት ይዘናል። ነገር ግን አንድ መታየት ያለበት የ40 60 ቤት ግንባታ በተመለከተ ከዚህ በፊትም እጣል ወጣበት 40-60 ገና አልጨረስንም በጣም አልወጣበትም ስለዚህ የ40-60 እዚህ እንትሉስ ሊገባ የሚችል አይደለም በጥያቄውስ ሊገባ የሚችል አይደለም ለማለት ነው ሌላው የኮንዶሚኒየም ቤቶች ላይ ወይም ደግሞ ለህዝብ ቤት የማቅረብ ጉዳይ ላይ ያገር ውስጡም የውጭ ኩባንያዎችም እንዳይሳተፉ የሚገድብ ህግ የለም ፖሊሲ የለም ለምሳሌ የውጭ ኩባንያ እዚሁ ሀያት አካባቢ ፀሐይ የሚባል ሪል ስቴት ትልቅ ሪል ስቴት ሰርቷል ፖሊሲ ቢከለክል ኖሮ እሱን ይከለክል ነበር ዋናው ጉዳይ ግን አሁን የውጭ ኩባንያ ፖሊሲ ስለከለከለ ሳይሆን የውጭ ኩባንያ ስራውን የሚሰራው በብር ሆኖ መጨረሻ ላይ ሲወጣ በዶላር ይዞ ስለሚወጣ በብር ሰርቶ በዶላር ይዞ ለመውጣት የሚያስችል የተጠራቀመ ዶላር ስለሌለን የውጭ ኩባንያን
ዝም ብለህ ቤት ውስጥ ግባ ማለት ምን ማለት ነው? ለማኑፋክቸሪንግ ልንሰጥ የነበራትን ዶላር ለሱ አሳልፈን ሰጣለን፣ ያግራችን ኢኮኖሚ እድገት እንጎዳለን ማለት ነው። ከዚህ አኳያ ያዝ የምናደርግበት ሁኔታ አለ። ያገር ውስጥ ኩባንያዎች ግን በዚህ ስራ ላይ እንዳይሳተፉ የሚገድብ ምንም ነገር የለም። ብዙዎቹም እየሰሩን ያሉት የሚሰሩት ግን ለአነስተኛና ለመካከለኛ ገቢ ላላቸው ሳይሆን ለከፍተኛ ገቢ ላላቸው የህብረተሰብ ክፍል ነው እስካሁን እየሰሩ ያሉት። ለአነስተኛ መስራት ይችላል የሚል ካለ ዛሬውኑ ክፍት ልናደርግ ዝግጁ ነን። ባለፈው በፓርላማም ይሄ ጥያቄ ቀርቦልኝ አቅርቤ ነበር። እኛ አሁን ከምንሰራቸው ኮንዶሚኒየሞች ግማሹን የግሉ ቢወስድ እኛ በመንሰራው መጣን በመንሰራው ሂሳብ የሚሰራልን ከሆነ ማለት ነው። የግል ባለሀብት ደግሞ እንደምታውቀው ለጽድቅ አይሰራም። ለትርፍ ስለሚሰራ በዚህ በእኛ በመንሰራው ልክ ሊሰራ አይችልም። ይሄ ነው የገደበው እንጂ የፖሊሲ አይደለም ገደብ። እዚህ ጋር ኮራፕ የዶላር ጉዳይ ሲያነሱ በቴሌኮም ኢንቨስትመንት ጋር አሁን ይታያል ነገር ዶላር ጣስ ከፍተኛ ጥረት አለ ኢትዮጵያ ውስጥና ባንኮች አካባቢ ደግሞ ትንሽ ግጭት ነክ የሆነ በዶላር እና በገንዘብ ትሬድም እየወጣ እንደሆነ መረጃዎች ይያሉ። ከዚህ ጋር ተያዘ በተለይ የፎሬን ዳይሬክት ኢንቨስትመንት እንደተመለከተ እነዚህ ካምፓኒስ ከመጡ በኋላ ኢንፑት ለመግዛት ይፈልጋሉ ዶላር። ሜጋ ፕሮጀክቶች አሉ እነሱም ደግሞ ይሸማሉ ይሄን ዶላርና እንደው አትራክት ስናደርግ ውጪ ኢንቨስትመንት ይሄ ነገር እክሩ ነው አልተጠቀመንም ነው። ይሄ የዶላር እጥረት በትራንዚሽን ኢኮኖሚ ውስጥ በታዳጊ ኢኮኖሚ ውስጥ ሁሉም ሀገር አልፈውበታል። ቻይና በዚህ አይነት ነው ያለፈው፣ ኮሪያ በዚህ አይነት ነው ያለፈው። ኢትዮጵያ ውስጥ የተከሰተ አዲስ ነገር አይደለም። ኢንቨስትመንት በስፋት ይመጣል ታዳጊ ስለሆነ ኤክስፖርት ደግሞ የሚፈልገው ደረጃ ላይ አይደርስም። እንዲያውም ኮሪያኖች ከዚህ የተነሳ ሴቶቻቸውን በማሳመን ጸጉራቸውን እየቆረጡ ጸጉራቸውን ነበር ኤክስፖርት ማድረግ የጀመሩት። እጥረቱ በጣም ስላሰቃያቸው ማለት ነው ምን ያክል እንደሚሄድ ታያለ። ስለዚህ አገራዊ ንቅናቄ ይጠይቃል፣ ይሄ አገራዊ ኮሚትመንት ይጠይቃል፣ ኤክስፖርት ለማሳደግ መጣር ይጠይቃል። ግን ይሄ እጥረት እንደሚያጋጥም በየትኛውም ኢኮኖሚ ታዳጊ ኢኮኖሚ ውስጥ የሚታወቅና የሚያልፍ ጉዳይ ነው። ያው እስከሚያልፍ ያለፋል ግን የሚያልፍ ጉዳይ ነው። ይሄ እንደተጠበቀ ሆኖ አሁን ባለው ካረንትሊ አሁን ባለው ሁኔታ አንደኛ ሩብ ላይ ኤክስፖርታችን ገና ዘግይቶ የሚጀመርበት ወቅት ስለሆነ እጥረቶች አጋጥመዋል። አሁን ሁለተኛ ሩብ ላይ ግን እጥረት የለንም። ስለዚህ ማንኛውም ያንን አፕላይ ያደረገ ወይም ደግሞ የውጭ ምንዛሬ ለጥያቄ ያቀረበ ሰው ለመውሰድ ይችላል የሚል ባንኩ ኦሬዲ ገልጿል። እና ይሄ እጥረት የሚቀጥል አይደለም። ሁሉ ጊዜም መጀመሪያዎቹ ላይ እንደምታስተውሉት የመጀመሪያው ሩብ አመት ላይ በየአመቱ ያጋጥመናል። ከዛ በኋላ የኤክስፖርት ገቢውም የሌሎች የኢንቨስትመንት ገቢዎችም እንደዚህ በውጭ ምንዛሬ የሪሚታንስም እንደዚህ በሚገባበት ጊዜ እየቀለለ ይሄድና ወደ መጨረሻው አካባቢ ጥያቄ የማይሆንበት ደረጃ ላይ ይደርሳል። ይሄ ወቅቱ እንደዛ ነው ሁሌም ያለውና አሁን ብዙ ስጋት አይደለም ብሎ መውሰድ ይቻላል። እዚህ የተከራጀ አዲስ አበባ ማስተር ፕላን በመንግስት መዋቅር መሆነ በመንግስትና በህዝብ መካከል ከፍተኛ ቁርሾ ፈጥሮ ያለፈ ነገር ነበርና ባለሙያዎቹ አሁን ስራቸውን ሰርተው ጉዳዩ የፖለቲካ ውሳኔ ስለሚያስፈልገው የመንግስት ውሳኔ እየተጠበቀ ነው። እዚህ ላይ የሚነሳው ነጥብ ግን ኦሮሚያ ከአዲስ አበባ ማግኘት ያለባትን ጥቅም በህግ ይደነገጋል ተብሎ በህገ መንግስቱ ቢቀመጥም ይህ እስካሁን ተግባራዊ ሊሆን አልቻለም። ስለዚህ የችግሩ መንስኤ ይሄ ነው ይባላል እና ይሄ ማስተር ፕላንን በተመለከተ ምን ላይ ደርሳችኋል? ተግባራዊ ሲሆናል አይሆንም? ኦሮሚያ ከአዲስ አበባ የምታገኘው ጥቅም መቼ ነው የሚወሰነው? ከዚሁ ጋር በተያያዘ አዲስ አበባ ስፔሻሊ የተለያዩ ችግሮች እየተፈጠሙ ያሉት አዲስ አበባ ራሷ የሚያስተዳድሯት ሰዎች አዲስ አበባን የሚያውቋት ሰዎች አይደሉም። ከተለያዩ ፓርቲዎች ተውጣጥተው የመጡ ሰዎች ናቸው እያስተዳደሯት ያለው። ለዛ ነው አዲስ አበባን ብዙ በሚገባ ስለማያውቋት ችግሩም ተባብሶ የቀጠለው በዚህ ምክንያት ነው። እና አዲስ አበባ በራሷ አዲስ አበባ ውስጥ ባሉ ሰዎች ለምንድን ነው የማትተዳደረው? የመጨረሻው ላይ ልጀምርና አሁን አዲስ አበባን የሚያስተዳድሩ ወጣት ሙያተኞቻችን ወይም ደግሞ አመራሮቻችን በወረዳ ደረጃ ያሉ ናቸው ከህዝቡ ጋር በቀጥታ የሚገናኙት። እነዚህ ከ4000-5000 በቁጥራቸው በላይ ናቸው። ሁሉም እዚህ የተማሩ ከአዲስ አበባ የመነጩ ናቸው። ስለዚህ የተወሰነ ከሌላ ቦታ የገባ ሰው ሊኖር ይችላል፣ አዲስ አበባ ነዋሪ ነው ግን እና አዲስ አበባ ላይ ምን ያክል ነው መኖር ያለበት የሚል ጥያቄ እንግዲህ መመለስ አለብን ማለት ነው። ስለዚህ አሁን እኔም አዲስ አበባ ላይ ነዋሪ አይደለሁም፣ ስለዚህ አዲስ አበባ ማስተዳደር አትችልም ልባል ነው ማለት ነው? ይሄ አይደለም ጥያቄው። ጥያቄው እነዚህ ህዝቡን የሚያውቁ ወጣት ልጆች ተመድበዋል። በክፍለ ከተማም በተመሳሳይ መንገድ ብዙ ወጣት ልጆች የአዲስ አበባ ልጆች ተመድበዋል። ነገር ግን አዲስ አበባ ውስጥ በትምህርትም በተለያየ ቦታም የኖሩ ሰዎች ናቸው። ዋናው የከተማ
የማስተዳደር ልምድና ክህሎት የሌላቸው ነው ቢባል ያስማማናል። አዲስ አበባም ተወለደ ክፍለ ሀገርም ተወለደ የከተማ ስራና የገጠር ስራ ይለያያል። ከገጠር ስራ ልምድ አንስተ ከተማ ላይ ልታስተዳድር ትችላለህ ማለት አይቻልም ነው እንጂ የተባለው አዲስ አበባ ላይ ስለኖረ ስላልኖረ ስለ ከተማ አስተዳደር ያውቃል ማለት አይደለም። ዋናው ጉዳይ ግን የተባለው የነበረው ከዚህ በፊት ስናደርግ የነበረው የገጠር አመራሮችን አምጥተን አዲስ አበባ ላይ የከተማ አመራር ስናደርግ የከተማ ስትራቴጂና የገጠር ስትራቴጂ የተለዩ መሆናቸውን ታሳቢ ያደረገ በደንብ ሰልጥነው ክህሎት ይዘው የከተማ አመራር ዕውቀት ይዘው የከተማ አመራር ደግሞ የትምህርት ብልጽግናም ስለሚጠይቅ በዛ መሄድ አለብን ብለን ተብሎ ነው የተገመገመው። አሁን አዲስ አበባ ላይ ቢያንስ የባችለር ዲግሪ ሊኖረው ይገባል በወረዳ ደረጃም ብለን ወስደናል። ከዚህ ተነስተን ከባችለር በታች ያሉ አመራሮቻችንን ወደ ትምህርት አስገብተናል። ስለዚህ ዋናው የከተማ አስተዳደር ስርዓትና ከከተማ የሚጠይቀውን ኮምፕሌክሲቲ ከተማ የሚጠይቀውን አረዳድ ደረጃ ላይ ያለ አመራር ማስቀመጥ አለብን ማለታችን ነው። ትውልዱ አዲስ አበባ ይሁን አይሁን አይደለም ዋናው ጉዳይ። ከዚህ አኳያ የከተማ ልምድም ያስፈልጋል። አዋሳም ሊሆን ይችላል፣ ባህር ዳርም ሊሆን ይችላል፣ መቀሌም ሊሆን ይችላል። የከተማ ልጅ ቢሆን ከተማን ያውቃል ነው የተባለው። ከዚህ አኳያ ጥሩ ደረጃ ላይ አለን የሚል እምነት አለን። እስከላይም ድረስ ከተማ ውስጥ የኖሩ ሰዎች ናቸው አሁን የሚያስተዳድሩት። የወደቁም የተነሱም በርካታ ትምህርቶች የወሰዱ ናቸው። በቅርቡም የከተማ አመራር ከፍተኛ ስልጠና ሰጥተናል። በዚህ ስልጠና ጥሩ ውጤታማ የሆነ ክህሎት ይዟል የሚል እምነት አለን። ነገር ግን ዋናው ቁርጠኝነቱ ነው። ቁርጠኝነቱ ካለ በራስ ማንበብ ማጥናት ማወቅ ከህብረተሰቡ መልመድ ይቻላል። ይሄ ተጠናክሮ መቀጠል ያለበት ነው። ሁለተኛ የአዲስ አበባ ማስተር ፕላን ጋር በተያያዘ ገና ማስተር ፕላኑ ተግባራዊ አልሆነ። ህብረተሰቡ ቅሬታ ያቀረበ ነው የሚባለው ማስተር ፕላኑ ተግባራዊ ሳይሆን ምንድነው ቅሬታው? ተግባራዊ ሲሆን የሚነካሰው ቅሬታ ሊያቀርብ ይችላል ይሆናል። ማስተር ፕላኑ እኮ ገና አልጸደቀም። በተጠንቶ በሙያተኞች ተጠንቶ ህዝቡን አወያይቶ የማስተር ፕላን በተፈጥሮ ከህዝብ ጋር አብሮ የሚሰራ ስራ ነው። ዝም ብለህ የሆነ ስዕል ሰርተህ አምጥተህ ይሄን ላደርግ ነው ብለህ የምትሄደው አይደለም። ገና ሲጀመር ጀምሮ ፕሮሲጀሩ እያንዳንዷ ነገር ላይ ከታች ጀምሮ ህዝብ እያወያዩ ነው መጨረሻ ላይ በወረቀት ላይ የሚያርፉ። ስለዚህ ህዝቡ እየተወያየበት የመጣ ማስተር ፕላን ነው። ከዚህ አኳያ ይሄ አዲስ አበባ ማስተር ፕላን አዲስ አበባ ላይ ተግባራዊ መሆኑ አይቀርም። ተግባራዊ እናደርጋለን። ከኦሮሚያ ጋር የሚያያይዘው ጉዳይ ይሄ ማስተር ፕላን በሚተገበርበት ጊዜ እንዲያውም አዲስ አበባ ያሰበው ነገር ቢኖር ኦሮሚያ አዲስ አበባ ዙሪያ ላይ ያሉ ከተሞች ተነጥሎ የሚቀሩ ከሆነ ከአዲስ አበባ ማግኘት የሚገባቸውን ጥቅም ሳያገኙ ይቀራሉ። ስለዚህ የአዲስ አበባ ማስተር ፕላን ሲሰራ ኦሮሚያ ዙሪያ ያሉ የኦሮሚያ ከተሞች አዲስ አበባ ዙሪያ ያሉ የኦሮሚያ ከተሞች የማስተር ፕላኑ አካል ሆኖ ቢሰሩ ከአዲስ አበባ ሊሆን የሚችልውን ሊያገኙ የሚችሉትን ጥቅም ያገኛሉ። ይሄ ማለት አዲስ አበባ በአዲስ አበባ የኦሮሚያ ከተሞች በኦሮሚያ እየተዳደሩ ማለት ነው። እዚህ ላይ ሁለት የተሳሳቱ አመለካከቶች ናቸው የሚራመዱት። አንደኛው ወገን በስህተት ህዝብ ለማነሳሳት ሲፈልግ ኦሮሚያ ዙሪያ አዲስ አበባ ዙሪያ ያሉ ኦሮሚያ ከተሞች ወደ አዲስ አበባ ሊገቡ ነው ብሎ ይቀሰቅሳል። በጭራሽ ያልታሰበ ሊሆንም የማይችል ማለት ነው። አዲስ አበባ የራሷ ድንበር አላት። ከድንበሩ አንድ ኢንች ወደ ውስጥ ወደ ኦሮሚያ አትገባም አዲስ አበባ። አሁን የታሰበ ያለው ማስተር ፕላኑ በጋራ ቢሰራ በጋራ ኦሪጅናል ማስተር ፕላን ሆኖ ቢሰራ የጋራ ተጠቃሚነት ይኖራል የተባለው ለምሳሌ የባቡር መሰረተ ልማት ሲዘረጋ አዲስ አበባ ወስዶ ጫፍ ላይ ቢያቆም ኦሮሚያ ከተማ ውስጥ ያሉ የህብረተሰብ ክፍሎች ከዚህ ባቡር የሚጠቀሙበት እድል ዝግ ነው የሚሆነው። ስለዚህ ይሄ ማስተር ፕላን እስከ ኦሮሚያ ከተሞች ድረስ ቢሄድ እና የባቡር መስመሩ በዛ ቢለይ የአዲስ አበባ የውስጥ ባቡር መስመር እስከ ኦሮሚያ ከተሞች ድረስ ስለሚዘልቅ በዚህ የተነሳ የኦሮሚያ ላይ ያለው የከተማ ህብረተሰብ ከአዲስ አበባ ጋራ ካለው ጋራ በንግድም በተለያዩ መንገዶችን ለመተሳሰር ይጠቅመዋል። ኤሌክትሪክ ሲዘረጋም በተመሳሳይ መንገድ፣ ውሃ ሲዘረጋም በተመሳሳይ መንገድ። አሁን የአዲስ አበባ ውሃ አብዛኛው ከኦሮሚያ ነው የሚመጣው። ስለዚህ ውሃ ሲዘረጋም የኦሮሚያ ከተሞችንም ታሳቢ ያደረገ የአዲስ አበባንም ታሳቢ ያደረገ ቢደረግ ትልቅ አስተዋጽኦ ያበረክታል። ከዛም በላይ ትስስሩ ትልቅ ይሆናል። የመሰረተ ልማት ትስስር፣ የህዝብ ለህዝብ ትስስር የመሳሰሉ ይሆናሉ።
ይሄ ማለት እያንዳንዱ የራሱን ያስተዳደረ የሚከናወን ተግባር ነው ማለት ነው። ማስተር ፕላኑ ለዚህ እድል ይሰጣል ነው። ለዚህ አንድ ጥሩ ምሳሌ የሚሆነው ለምሳሌ ዲሲ ዋሽንግተን ዲሲ የአሜሪካ ፌደራል መንግስት መቀመጫ ነው። በዙሪያው ቨርጂኒያ አለ ስቴት ነው። እንደገና ሜሪላንድ አለ። እነዚህ ሁለቱ የትኛው ዋሽንግተን ነው የትኛው ሜሪላንድ ነው የትኛው ቨርጂኒያ ነው ብለ ምትለየው ጭምር የማይታወቅበት ሁኔታ ወንዝ ስላለ ድንበሩ ጋር ይሄ ነው የዋሽንግተን ዲሲ ድንበር ተብሎ ይነገር ነው እንጂ የምታውቀው ግን ተመሳሳይ እድገት አብሮ ይሄዳሉ። አዲስ አበባ ያደገ የኦሮሚያ ከተሞች እየቆረቆዙ የሚሄዱ ከሆነ የጋራ አብሮ የማይድጉ ከሆነ ኦሮሚያ ከአዲስ አበባ ማግኘት የሚገባውን ጥቅም ያጣል ማለት ነው። ስለዚህ የአዲስ አበባ እድገት ዙሪያው ላይ ያሉ ከተሞች ጥቅም ነው። ኦሮሚያ ከአዲስ አበባ ያገኛል ከሚባሉ ጥቅሞች አንዱ ይሄ ነው። ይሄን ጥቅም ማግኘት ያስፈልጋል ማለት ነው። ከዚህ የተነሳ አሁን ምንም አይነት ፖለቲካዊ እንድምታ የሌለው እና ምንም አይነት ጥቅም ደግሞ የኦሮሚያ አዲስ አበባ ዙሪያ ላይ ያለው የኦሮሚያ ከተሞች ምንም አይነት ጥቅም የሚያጡበት ሳይሆን ጥቅም የሚያገኙበት የተያይዞ የማደግ ጉዳይ ካልሆነ በስተቀር አንዱ ያንዱን የመውሰድ ጉዳይ እንዳይደለ ሊሰመር ይገባል ማለት ነው። ከግብር ማዕቀፉ ጋር ተያይዘ መንግስቱ በጣም ማሻሻያ ስራ እየሰራ ነው። በተለይ በገቢ ግብር ላይና በጣም አንገብጋቢ ነገር እዚህ ጋር መሰከ ያለበት በተለይ አሁን እድገት እየሳየ ያለው የግብርና ሴክተር ለአጠቃላይ የግብር ማዕቀፉ ያለው ኮንትሪቢሽን በጣም ዝቅተኛ ነው እና እንደውም መንግስቱ ፓርቲው መቼም ሶሻል ቤዙ ግብርናው ላይ ቢሆንም ይህን ፌርነስ ፍትሃዊነትን ከማምጣት አንጻር ወደ ግብር ስርዓቱ የግብርናውን ሴክተር ለማምጣት መንግስቱ ያስባል? በሚቀጥለው 5 አመት የታሰበ ነገር የለም። ባለ ሁኔታ የሚቀጥል ይሆናል ማለት ነው። በተጓዳኝ ደግሞ ለጋሾች የሚተበቀው እርዳታ በተጠበቀው መጠን እየሰጡ አይደለም እና ስለዚህ ነገሮች በዚሁ ከተቀጠሉ መንግስት ጉዳዩን እንዴት ለመወጣት አስቧል? ባለፈው መርሶ ሲናገሩ አንዳንድ የሚታጠፉ ፕሮጀክቶች ይኖራሉ ብለዋል እና የሚታጠፉ ፕሮጀክቶች ካሉ የትኞቹ ፕሮጀክቶች ናቸው የሚታጠፉት? የኤልኒኖ ክስተት እንደሚታወቀው ኢትዮጵያ እንደ ሀገር የምትቆጣጠረው ክስተት አይደለም። ክስተቱ የተፈጠረው አሁን ያደጉ ሀገሮች የሚባሉት ሐላፍነት በጎደለው መንገድ የግሪን ሃውስ ጋዝ የሚባለው አማቂ ጋዝ ወደ አየር ላይ በማሰራጨታቸው ምክንያት ለዘመናት የተጠራቀመ ችግርና ከዚሁ ጋር ተያይዞ የተፈጠረ የአካባቢ ዜጎቹ ምንም አይነት ረሃብ ሳይከሰትባቸው በረሃብ ምክንያት ደግሞ የሚጎዱ ህፃናት እናቶች ሌላው ህብረተሰብ ክፍል ሳይኖር ይሄንን ሂደት ማለፍ አለብን የሚል ጽኑ አቋም ይዘን እየሰራን እንገኛለን። ከዚህ አኳያ ሀብት ኬት ነው የምታገኙት መጠባበቂያ የተያዘው 1 ቢሊዮን ብቻ ነበር የተባለው። በመጀመሪያ ደረጃ ያው በተለምዶ እንደሚታወቀው ተጨማሪ ባጀት በአመቱ አጋማሽ አካባቢ ሁሉም እናውጃለን። ስለዚህ ያ የመጀመሪያ የተያዘው መጠባበቂያ በቂ እንዳይደለ ከመጀመሪያው እናውቃለን።
ነገር ግን ደግሞ በመሐከሉ የሚመጡ ገቢዎች እንዳሉ ስለምናቀና እነዚህ ገቢዎች እርግጠኛ መሆን ስንጀምር ማወጅ ያለብን መሆኑ ስለምናውቅ ይሄንን መጣባበቂያ በጀት የምናዝ ወይም ደግሞ የምናውጅ መሆናችን ስለምናውቅ ነው መጣባበቂያውን 1 ቢሊዮን ያደረግነው። ይሄ ምንድነው የሚጠቅመው? ብዙ ገንዘብ መጣባበቂያ ላይ ቆልለን ካቆየን ፕሮጀክቶች በጊዜ መጀመር ስላለባቸው ፕሮጀክቶች በጊዜ እንዳይጀመሩ እንቅፋት ይሆናል። ስለዚህ ፕሮጀክቶቹን በጊዜ መጀመር ስለሚገባን የተወሰነ መጣባበቂያ ይዘን እንቆያለን። በሂደትም የተጨማሪ በጀት እናውጅና መጣባበቂያውን የበለጠ ከፍ እናደርጋለን። በቅርቡ ለዚህ አደጋ ሊሆን የሚችል መጣባበቂያ በጀት ስለምናዝ ወይም ስለምናሳውጅ ተወካዮች ምክር ቤት አቅርበን ይሄ ጉዳይ ብዙ የሚያሳስብ አይሆንም። ፕሮጀክቶች እናጥፋለን ስንልም ዋና ዋና ሜጋ ፕሮጀክቶቻችን ማለታችን አይደለም። አገራችን የዋና ዋና ሜጋ ፕሮጀክቶችን የምትሰራው በመንግስት ባጀት አይደለም። ዋና ዋና የፕሮጀክቶቻችን የሚሰሩት በብድር ገንዘብ ነው ወይ ዓለም አቀፍ ብድር ወይ ደግሞ የሀገር ውስጥ ብድር ነው የሚታወቀው። በቅርቡ ደግሞ የመህር የአሴስመንት የሚባል አለ። ያ አሴስመንት ተካሂዷል። ስለዚህ ውጤቱ በሚመጣበት ጊዜ 12 ሚሊዮን 10 ሚሊዮን 15 ሚሊዮን የተኛውን ቁጥር ሊሆን ይችላል። ዋናው ነገር ያ በድርቁ የተጎዳው የህብረተሰብ ክፍል ቁጥሩ ምን ያክል ነው የሚለው ማወቅ ብቻ ነው ከኛ የሚጠበቀው። ለሱም ዝግጁ መሆን ነው የሚጠበቀው። ከዚህ አኳያ ገና ይፋ አልሆነም፣ ገና ጥናቱ ተጠናቋል። ያው ይፋ እናደርጋለን። በነገራችን ላይ የኢትዮጵያ መንግስት የአሴስመንት ስራውን በተመለከተ ብቻውን የሚሰራውም አይደለም። ማልቲ ኤጀንሲ ቲም የሚባል አለ። ከተለያዩ የእርዳታ ሰጪ ድርጅቶች ጋር አንድ ላይ በመሆን የምናከናውነው ስራ ነው የሚሆነው። ስለዚህ የተደበቀ ነገር የለውም። ከዚያ አኳያ 15 ሚሊዮንም ከሆነ ለ15 ሚሊዮኑ የሚሆን ዝግጅት ማድረግ የሚገባን ይሆናል። እኛ ግን አስቀድመን ይሄ አሴስመንት ከመሰራቱም በፊት በጣም መጥፎ የሆነ ሁኔታ ቢፈጠር ምን ያክል ቁጥር ሊኖር ይችላል የሚል አይተን አስቀድመን ተዘጋጅተናል። ከዚያ አኳያ መጀመሪያዎቹ አካባቢ ከውጪ ያስገባነው ወደ 250 ሺህ ሜትሪክ ቶን ነበር። አሁን ግን ተጨማሪ 650 ሺህ ሜትሪክ ቶን እንደገና አዘናል። ይሄን ያደረግንበት ዋናው ምክንያት የግመታው ወይም ደግሞ ወደፊት ሊከሰት ይችላል ተብሎ በባለሙያዎች የተጠናው ጥናት የሚያሳየው ቁጥሩ የጨመረ ሊሄድ እንደሚችል የሚያሳይ በመሆኑ ከወዲሁ መዘጋጀት ስላለብን ነው ይሄን ያደረግነው። ስለዚህ ዋናው የኛ ስራ ወዳጆቻችን ቢደግፉ ደስ ይለናል። ባይደግፉም ግን የኢትዮጵያ መንግስት የመጀመሪያ ኃላፊነት የተጣለበት መንግስት እንደመሆኑ መጠን አይደርስ ይሄ ህዝብ መቆየት እንደማይችል ይታወቃል። ስለዚህ በአብዛኛው የእርዳታ እህል እንደደረሳቸው ስለደረሳቸውም ደግሞ ይሄ በኢትዮጵያ ታሪክ ውስጥ በዚህ አይነት ስፋት ድርቅ ተከስቶ አይታወቅም። ይሄ ከየትኛውም በኢትዮጵያ ታሪክ ውስጥ ከተከሰተው ድርቅ ሰፋ ያለ ነው። የሸፈነው አካባቢም በጣም ሰፊ ነው። ስለዚህ አሁን ጉዳዩ የቁጥር ጉዳይ አይደለም። ማንንም የማይቆጣጠረው ሰፊ አካባቢ ያው ከአየር ንብረት መዛባት ጋራ የምስራቁ የሀገራችን አካባቢ በአብዛኛው በደቡብም በደቡብ ምስራቅም እንደዚሁ ሰፊ ቦታ የሸፈነ ድርቅ ነው። ስለዚህ ቁጥሩ ምን ይሆን ምን እሱ በሂደቱ የሚወሰን ነው። 15ም ሊሆን ይችላል፣ 20ም ሊሆን ይችላል፣ የፈለገው ሊሆን ይችላል። እኛ ብዙ ትኩረት የምንሰጠው ቁጥሩ ላይ አይደለም። ዋናው ግን እኛ ያደረግን ያለ ነው እያንዳንዱ ቤተሰብ ስክሪኒንግ የሙያዊ የሆነ የስክሪኒንግ መንገድ አለ። በዛ ስክሪኒንግ ምን ደረጃ ነው ያለው የሚለው በደንብ የሚታወቅበት ደረጃ ላይ ደርሰናል። ስለዚህ የሀገራችን እድገት አንዱ ውጤት ተብሎ ሊወሰድ የሚችለው የጤና ኤክስቴንሽን ፕሮግራማችንም የግብርና ሙያተኞችና በየቀበሌው ያሉ ሙያተኞቻችንም የአርሶ አደር አመራሮችም በየቤቱ ስክሪን የማድረግ ደረጃ ካፓሲቲ ወይም አቅም ገንብተናል ማለት ይቻላል። ስለዚህ አሁን ይታወቃል በየአካባቢው። ስለዚህ ሲጨምርም ያው ጨመረ ብለን እንነግራለን። ምንም ይደበቅ ነገር የለውም። ስለዚህ አንዳንዶች ቁጥር የኢትዮጵያ መንግስት ቀንሶና ያለን ብሎ በጣም ጋውክቷል።
እኛ ቁጥር ምን ቀነሰበት ምክንያት የለንም ዋናው የተጎዳው ሰው ምን ያክል ነው በተጨባጭ እስካሁን ድረስ በተሰራው ጥናት መሰረት በተደረገው ስክሪኒንግ መሰረት 8.2 ነው መዛባት የአየር ንብረት መዛባት ምክንያት የተፈጠረ ነው ኤልኒኖ የሚባለው ከዚህ ነው የሚመነጨው መነሻውም ውቅያኖሶች በሚሞቁበት ጊዜ በተለምዶ ሊዘንብ የነበረው ዝናብ እንዳይዘንብ የሚያደርግና ከዛ የሚነሳው ግፊት ባለመኖሩ ምክንያት የተፈጠረ ነው ይሄ ሳይንሳዊ ሁኔታ መፈጠሩ ያው ከአቅማችን ወይም ከቁጥጥራችን ውጪ ነው በእኛ በኩል ማድረግ የሚቻለው አንድ ነገር ቢኖር እስከዛሬ ድረስ ኢትዮጵያ በተለያዩ የምግብ ዋስትና ፕሮግራሞች ስታከማች የመጣችውን ጉልበትና አቅም ተጠቅመን ከዚሁ በተጨማሪም ሌላ ድጋፍ በማድረግ ህዝባችን ወደ ረሃብ እንዳይቀየርና ህፃናት እናቶች አጥቢና እርጉዝ እናቶች እንዳይጎዱ የማድረግ በተቻለ መጠንም እንስሳት እንዳይጎዱ የመከላከል ነው በእኛ ኃላፊነትና ትከሻ ላይ ወደቀው ይሄ የመከላከል ስራ ነው ማለት ነው ከዚህ አኳያ መንግስት ይሄ ክስተት መኖሩ ከታወቀ ጊዜ ጀምሮ ከፍተኛ ስራ ሲሰራ ነበር የቆየው ማንንም አልጠበቀም ምክንያቱም የመጀመሪያው ተጠያቂና ኃላፊነት ያለበት የኢትዮጵያ መንግስት እንደሆነ እናምናለን ከዚህ አኳያ እንደተባለው እስከዛሬም ድረስ በአገራችን ህዝቦች ላይ በህፃናትም በእናቶችም በመላው ህብረተሰብ ላይ የሞት አደጋ የረሃብ አደጋ እንዳይከሰት ከፍተኛ ጥረት አድርገናል እስከዛሬ ድረስ የተሳካ ስራ ሰርተናል ማለት ይቻላል በዚህ አጋጣሚ ይሄ ጉዳይ በጣም ውስብስብና ሴንሲቲቭ የሆነ ጉዳይ ነው ስለዚህ የርዳታ እህል ባይደርስ ኖሮ እንኳን ለበርካታ ጊዜያት መድረስ ቀርቶ ለሳምንታት እንኳን ለሳምንት ያክል እንኳን